başka bir sürü var. Ben Barış Sabaran, Sırat-ı Fattah. Thank you, Xavier. Amasakın halim. Kıbrımız kanalan teyum. Thank you. Nasıl Xavier'e tabarık. Ben başka bir sürü amasakın halim. Thank you. Gabbo, Gitan Mıskan, Yeşil Gitan. Salam, salam, biyan. Salam, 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 salam. Gita, salam, çakka. Tanış mazurun samanla. Nımara, nızari, sılırıftın ama nımara. Gaba, gaba, balu. Gita, istemren alamin. Yesus Gitan. ጌታ አስተምረና ኢየሱስ ጌታ አቲክ ትንሽ መዝሙርን ስማና ዛሬ ፓልቶ ጉስት ያለው ዛሬ ፌስቡክ ላይ ነኝ ያለው ገባ ገባ አርጉ ቅዱሳኖች ገባ በሉና ታንክ ዩ መንፈስ ቅዱስ ዛሬም ስለምታስተምረን ዛሬም በኢየሱስ ስም ወደ ረፍቱ ስንደንገባ ትጉ ብለና ዛሬም መትጋት ስላለ አመሰግናለሁ ክብር ላንተ yes thank you እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው አምላኬ ታማኝ ነው አምላኬ ታማኝ ነው አምላኬ ታማኝ አምላኬ ታማኝ ነው አምላኬ ታማኝ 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 ጌታዬ ታማኝ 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 ዛሬ አትል ስለ ረፍት እንማራለን ስለ ህግ ተማርን ስለ ጸጋ ተማርን ስለ ረፍት ጸጋ ደግሞ እንዴት እንደሚሰራ በህይወታችን ላይ ረፍት ነው የሚያስፈልገውና ጦርነት ራሱ ውጊያ ራሱ ባትል ራሱ ማረፍ ነው መርደኪዎስ እኮ ሀማን ያናወጠው ተቀምጦ ነው አሜን ነው ዛሬ ተቀበል ተቀምጠናል ቃሉ ሲነግረን ካልተረዳ ግን ከባድ ነው ያለ ኢየሱስ ጌታ ነው ይበሳጭ እንጂ እሰይ እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ሙሉን አልጨርሰው አሜን ትንሽ ነው መሰማችሁ እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው አባቴ ታማኝ እግዚአብሔር ታማኝ ነው አምላኬ ታማኝ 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 እግዚአብሔር ታማኝ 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 ጥሩምባ ያልፋል ታማኝ ነው አሜን ታማኝ ታማኝ እግዚአብሔር ታማኝ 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 እግዚአብሔር ታማኝ ወይ ኢየሱስ ጌታ ነው አሜን እግዚአብሔር ታማኝ ነው አሜን እግዚአብሔር ታማኝ ነው ታማኝ ነው ኢየሱስ ጌታ ነው አቲክ ለግባ መሰለኝ እግዚአብሔር ታማኝ ነው አሜን ጌታ ኢየሱስ ጌታ ነው ይበቃል አሜን ሙሉን ካረግ በጣም ረጅም ስለሆነ ጊዜያችንን እንትንዳል ጌታ ይመስገን አሜን ሰማችሁት አይደል እግዚአብሔር ታማኝ ነው አሜን አቲንክ ትንሽ ልጸልይ ኢየሱስ ጌታ ነው እና ዛሬ አቲንክ ስለረፍት ነው የምንማረው እግዚአብሔር ቃል ራሱ እንድናርፍ ነው ጌታ መጥቶ ስራ ይጨርሰው እንድናርፍ ነው በሙሴ ዘመን ማረፍ የለም በሕግ ዘመን ማለት ነው አሁን ሕግ ውስጥ ያለ ሰው አያርፍም እንዴት አድርጎ ያርፋል ትግል ውስጥ ነው ያለው እንጂ እየታገለ ነው ትግል ውስጥ ነው ሕግ ውስጥ ካለ ያው ከጸጋ እንደምንለይ ተማርነ እና ሕግ ውስጥ ያለ ሰው ከጸጋ ተለይቷል
ልክ አዳም ጉስ ሲገባ ከጸጋ ወጣ ማለት ነው። ምክንያቱም ህግ ቅዱስ ነው። ግን ኢየሱስ መጥቶ አፋቶናል አሜን። እናቲን ጋጭር ጸሎት እንጸልይ። እግዚአብሔር አምላክ አሁንም የእግዚአብሔር ማዳን በዛች በኢትዮጵያ በመቀሌ ላይ እንዲሆን እግዚአብሔር እንዲደርስ የጽርቅ የእውነት አምላክ በፍርድ በጽርቅ እንዲደርስ አሜን። ለዛም ለመቀሌ ህዝብ እግዚአብሔር እንዲደርስ አሜን። ወገኖቼ እግዚአብሔር ይድረስ አሜን። እግዚአብሔር ታማኝ አምላክ ነው። በቃሎቹ ታማኝ ነው። እነተኛ ነው ደግሞ። እግዚአብሔር እነተኞችን ይወዳል ይላል። ውሸተኞችን ይጸየፋል። ራስን በጥም ውሸተኞች አሁን ደስዮን ነው መንገዳቸው። ያው ምንም ሌላ ምንም ነገር የለም። እግዚአብሔር ቃልራው ሲነግራናል ውሸትን የሚናገሩ ሰትን መንገዳቸው ሬል ሲሆን እና እንግዲህ ምርጫ ጉዳይ ነው። ምድር ላይ ካለ ጻድቅ አሰትን ይጠላል ይላል። ይሄን ጌታ ስትቀበሉ እውነት ነው የምትቀበሉት። ኢየሱስ እውነት ነው። እየች እውነት ነው። ሁሉ እውነት አሜን። እግዚአብሔር ራሱ እውነት ነው። አሜን። ትንሽ አጭር ጸሎት ልጸልይ። ጌታ ኢየሱስ ይረዳናል፣ ጸጋ ይረዳናል። ዛሬም ያስተምረናል እግዚአብሔር መንፈስ። በጌታ በኢየሱስ ስም አባት ሆይ ዛሬም በኢየሱስ ስም ክብር ምስጋና ሁሉ ለከበረው ስምህ፣ ለተፈራው ስምህ፣ ኃያል ለሆነው ስምህ፣ ገናና ለሆነው ስምህ፣ ፈዋሽ ለሆነው ስምህ ይሁን። ዛሬም በኢየሱስ ስም አንተ ምሌ ማለዳ ማለዳ ምረት አዲስ ነው። ያልጠፋ ነው ምድር ያልጠፋችሁ ካንተ ምረት የተነሳ ነገስታት ያልጠፉት ካንተ ምረት የተነሳ እግዚአብሔር ስለሆነን እናመሰግናለን። ቅዱስ አባቶ ስለምረት እናመሰግናለን። ዛሬም ጌታ ሆይ አንተ በምረት እጅግ ባለጠጋ ስለሆንክ እናመሰግናለን። ዛሬም በኢየሱስ ስም ጌታው ስለምድራችን ተባረክ። በዛ የሆነ ያለውን ነገር አንተ ታውቃለህ። አሁንም በመቀለ ጌታው ጣልቃ ስለምትገባ በሁሉ ነገር ለዛች ምድር ረፍት ስለምታመጣ ጌታ እግዚአብሔር ይበቃታል። ጌታ እግዚአብሔር ይሄን አላመት ጌታ እግዚአብሔር አሁን ጻድቅን አምጥታል። ጌታ እግዚአብሔር በኢየሱስ ስም ጽድቅ ሬን ስለሚያደርግ በዛም በመቀለ እግዚአብሔር እናመሰግናለን። ቅዱስ አባቶ አንተ ብቻ እንድትከብር ላንተ ሁሉ ክብር ላንተ እንድትወስ ጌታ ሆይ አንተ ሳታውቀው ያለው ነገር የለም። ሁሉን ታውቃለህ። በኢየሱስ ስም አሁንም ላንተ አሳልፈን ሰጠን ያንተ ማዳን። አሁን ሰው ዝም ብሎ ተስፋ እግዚአብሔር ማዳን ተስፋ ባርክ መልካም ነው ብለናል። ያንተን ማዳን በዛች ምድር ላይ ተስፋ እናደርጋለን። ቅዱስ አባት ሆይ ተባረክ። ከፍ ከፍ በርስም ይባረክ። ተመስገን። ስለሁሉ ተባረክ። ሁሉ ለክብር ይሁን። ዛሬ የምንማረው ትምህርት ጌታ እግዚአብሔር ወደ ረፍት ለመግባት ትጉ ብለና በአዲስ ኪዳን ጌታው የአዲስ ኪዳን ፕሮሚስ ሬስት ማረፍ ነው። ዛሬ በኢየሱስ ክርስቶስ ስም ያላረፈች ነፍስ ለምታርፍ ያቺ ሰማርያቷን ሴት መጣ ስትቅ በዘበስ ረፍት ውስጥ እንደከተትካት ዛሬም ረፍት ውስጥ ያልገባ ሁሉ በኢየሱስ ስም ረፍት ውስጥ ይግባ። ይሄ ቃል በኢየሱስ ስም ወደ ረፍት ውስጥ ይክተታቸው። ቅዱስ አባት ሆይ ተባረክ። ከፍ ከፍ በል። እኔንም ተረከበኝ። ጸጋ ጊዜውን ተረከብ። አስተምረን። አንተ ብቻ አስተማሪ ስለሆንክ እናመሰግናለን። ስም ይባረክ። በኢየሱስ ስም አሜን። በኢየሱስ ስም አሜን። አሜን። እግዚአብሔር የተመሰገነ ይሁን። በቃ ጌታ በስም የምትለምኑትን አብ ያደርጋል። አሜን ነው ወገኖቼ። ኢየሱስ ያድናል። አሜን። አይ ቲንክ ባለፈው ሁለት ክፍል አስተማርኳችሁ። አንደኛ ከህግ ምን አለ ተፋታን። ህግ ውስጥ ካለን ከጸጋ እንደምንል ያበሶ በህግ ስራ ሊጸርቁ የሚፈልጉ ከክርስቶስ ጸጋ ተለይ ወደክ። በቃ አንድ ጴንጤ የሚወርቀው ከልብ ልንገራችሁ፣ የሚወርቀው አጣ ስለሰራለም የሚወርቀው ህግ ውስጥ ይገባ ወርቋል። በቃ ተለየ ከተገ ያማ ባካብ ያረጋል። ጸጋው ራሱ ያነሳ። ግን ህግ ውስጥ ከገባ ትለያለህ። በቃ ሾርት ሆናል። ከጸጋ መጥቶ ኢየሱስ ሰራ ህግ ላይ ከህግ በታች እኮ ገላትያ ምዕራፍ 4 ላይ ከህግ በታች ያሉትን ሊዋጃል። የተወለደው ኢየሱስ እንደ ልጆች ሊያረጋል እንጂ እንደ ህግ ምን ያረጋል? ባሪያ ያረጋል። ከዛ እኔ ባሪያ ማለት ይጀምራል። ባሪያን ምናምን አስበው። ባሪያን ምናምን ባሪያ አይደለም። ባሪያ ጌታ የሚያረገውን አያውቅም አለ ኢየሱስ። ህግ ምን ያረጋቸዋል? ኳሊፋይ እንዳልሆናቸው ያደርጋቸዋል። ጸጋ ግን ደግሞ ሁለት ቁጥር ሁለት ደግሞ ያስተማርካችሁ ሁለት ክፍል ጸጋ ደግሞ እኔና እናንተ በጸጋ እንደዳንን ከጸጋ በታች እንደሆነ ህግ ውስጥ ከህግ በታች ናቸው። ከዛ እርግማን ያጠቃል። ነገሮች ሲመጡ አእምሯችሁ ሁሉ ህግ ማን ስለሆነ በቃ ክፉ ነገር ሲመጣ እግዚአብሔር አደረ ልክ ናቸው። ህግ ውስጥ ያለ ሰው ያለ ህግ ውስጥ ያለ ሰው አእምሮ ሁሉ ክፉ ሁሉ ከእግዚአብሔር ይወጣል ይመስላቸው። ነገር ግን የእግዚአብሔር ቃል ሲነግረን ክፉ ከእግዚአብሔር አይደለም። ክፉ የክፋት ሁሉ ምንጭ ሰይጣን። ጌታ ህይወት እንዲበዛላችሁ እንዲትረፈረፈላችሁ መጣ እንጂ ክፉ ነገር ሰጣችሁ መጣ። አሁን ከጸጋ በታች ከሆንክ ምንም ነገር አይገዛህም። ከህግ በታች ከሆንክ ኃጢአት ይገዛል፣ በሽታ ይገዛል፣ ፍርሃት ይገዛል፣ ዘር ይገዛል። በቃ ዘር ራሱ ይገዛል። ይሄ ገዝተው ውጤቱን እያያችሁ ምድራችን ላይ እንዲህ አይነት እልቂት፣ እንዲህ አይነት አሳፋሪ ነገር፣ በጣም የሚያሳዝን ነገር። ምንድነው ያመጣው? ዘር ነው ያመጣው። ዘር መጥቶ ችግር ፈጠረ። አይ እንዴ ችግር ውስጥ ገባ። በቃ የትም አታመጣም። አሁንም እዛ ውስጥ ሆነ የትም አትሄድም። መውጣት አለብህ። ለአሜሪካንም አልበጀም። ስንት እዚህ ዋጋ እንደተከፈለ ታውቃላችሁ? እና ብዙዎች ጥቁሮች ዋጋ ከፍለው እኛ መተን ይበላናል።
ህግ ውስጥ ካለ ሁሉ ነገር ይገዛል ይመጣ ፍራት ይገዛ ጭንቀት ይገዛ ሱስ ሁሉ ነገር ይገዛል በቃ ግን ከጸጋ በታች ከሆናችሁ ምንም ነገር አይገዛችሁም ምንም ነገር አይገዛ የመጣ ነገር ቦስ አይሆንብህ ለምን መሰለህ የሚበልጥ ጸጋው ከመጠን ይልቅ በለጠ ይላል ጸጋው ይበልጣል አብሶ ዛሩ ምዕራፍ 5 አንድ ላይ ቁጥ ጸጋ በለጠ ተዛለም ዘጸአት ምዕራፍ 7 ላይ ቁጥር 13 ላይ የሙሴ በትርና ያስማተኝስ በትር ወጣ አደረገው አሁን በአለም ውስጥ ካለው ኃጢአት ይልቅ ጸጋ ይበልጣል እንደውም ኃጢአት ሲበዛ ጸጋ ይጨምር ይላል እንክሪድ ይሆናል እግዚአብሔር ጸጋ ወገኔ እግዚአብሔር ጸጋ ያለው አሁን ይሄ ጸጋ ዛሬ ቁጥር 3 ማሳይ ዛሬ ማለት እንዳታ ዛሬ ክፍል 1 ነው ወንከት ማስተምር ረፍት ወደ ረፍት አሁን ይሄ ጸጋ በህይወታችሁ ላይ ማኒፌስት እንዲያደርግ ያለቀው ስራ በህይወታችሁ ላይ እንዲገለጥ እንዲመጣ አሁን ይሄ ጸጋ ያስፈልጋችሁ እንዴ ማረፍ ያስፈልጋችኋል የምታርፉት ደግሞ ምን እንደሆነ አሳያችኋል ወገኖቼ እግዚአብሔር ቃል ሲናገር ረፉ ነው የሚለው እኔም አምላክ እንደሆንኩ ወቁ ግን ካላወቃችሁ ታዲያ እንዴት ታርፋላችሁ ስራ እንዳለቀ ካላወቃችሁ እግዚአብሔር እንዲሁ እንደወደደ እንደፈወሰ ካላመን እንዴት ታርፋላችሁ እግዚአብሔር ስራ እንደጨረሰ ካላመን ማረፍ አትችልም ማረፍ የምትችሉት ስታምኑ ስራ እንዳለቀ ስታምኑ ታርፋላችሁ ረፍትና ተቀበለ ማረፍ ስለ ቸርቻቲን አትጾም እንግስቃሴ አትጣር አስራት አትስጥ አረ አታምብብ አይደል ይገባቻለ ማለት ጌታ ለነፍስ ረፍት ሰጥመት ይችላል በቃ ውስጣችሁ ካረፈ ስጋት የለም ምንም ምን ኢትዮጵያ ምን ትሆናለች ዝም በልባክ ለተገለባ አንተ ነህ ተገለባበት ከው ተገለባበት ብዙ አትገለባበት መቀደም በልጨጨ ወንዲ ነው እና መቀን እንደ ምንም ነገር አትንትን አትጥገው እግዚአብሔር ወገኔ መልካም አሜን ከስጋት ማረፍ ከጭንቀት ማረፍ በቃ ምን ይሆናል ማረፍ ማ የኔ ነገር ምንድነው ማረፍ አምነ አርፋ ቆጭ ተላለ ለክ ከዛ ልካርኩ ከመርዴክስ የተናወጠው ፋማን መርዴክስ ቁጭ ብሎ ስለዚህ ዛሬ ቁጥር 1 ቁጥር 1 ይረዳቸዋል በጣም ብዙ ሰዎች ጋብዟቸው እንዲገቡ ወገኖቼ ይሄ ጸጋ አሁን በቃ ስለ ረፍት ነው ማስተምረው መጣሬዶናችን ላይ ከገባችሁ በዚህ አርስት የተዘጋጃለ በጣም ሰፖርት ያረጋቸዋል ማለትም ወገኖቼ ማረፍ ታቃላችሁ እግዚአብሔር እኮ አዳም ሲፈጥረው በቃ ለዚህ በነ ለዚህ ነው በቃ አሳይን ያረጋው ለምን ለበለረፍት ለዚህ ነው ትግል ውስጥ ያርግ እንዳይገባ እኮ ነው እግዚአብሔር ሁሉ ነገር መጨረሻ ይፈጠረው ዛሬ አሳያቸዋል አሜን ስለዚህ ወገኖቼ ዛሬ ቁጥር 1 ነው እንማራው እንማራለን ተማሩ እግዚአብሔር ይመስገን አሜን ጌታ ኢየሱስ ጌታ ነው አሜን ላምብላችሁ እና አቲን እንትን ላይ እብራ ምራፍ ላይ አንድ እንትን ላይ ኦኬ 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 እንትን ላላሳያችሁ ትልቁ ዋና አርስቴ አሳያችኋለሁ የት ጋር መሰላችሁ የትምርት አርስ እብራ ምራፍ ላይ አንድ ላላሳያችሁ እብራ ምራፍ 1 ላይ ቁጥር 11 ላይ ኦኬ ኦኬ እንደ እንግዲህ ኖ ምራፍ 4 ቁጥር 11 ላይ ይቅርታ 4 11 እንግዲህ እንደዛ እንደ አለመታዘዝ ምክንያት ማንንም እንዳወርቅ ወደዚህ ረፍት ለመግባት እንትጋና አቲን ምራፍ እብራይ ምራፍ 1 4 ቁጥር 11 ላይ አቲን ምራፍ እንት ላይ ደግሞ አቲን 4 ምራፍ 3 ላይ ያመነ ወደ ረፍቱ ይገባል ያመነ ሰው ወደ ረፍቱ ይገባል ምንድነው ያመንከው ያመነ ሰው ወደ ጭንቀት ይገባል ያለው ወደ ፍርሃት ወደ ስጋት ነው ዛሬ እየጸለየን ምን ሰጋ ከሆነ እየጾምን ምን ሰጋ ከሆነ አላረፍክም አላመንክም የጸለያችሁትን አላመናችሁም ማለት አያችሁ የጸለየ ያመነ ሰው ያርፋል ወደ ረፍቱ ይገባልና አሁን ወገኖቼ የትምርት ያር ዛሬ ቁጥር 1 ይሄ ነው ትልቁ ዛሬ እንድናይፈለኩት ይሄኛው ቁጥር 2 ነው ማረጋው ቁጥር 11 ማለት ነው እንደንግዲህ እንዳለመታዘዝ ምክንያት ማንንም እንዳውቅ ይጠንቀቀ ወደዚህ ለመግባት እንደዚህ ቁጥር 2 ለማሳይ ዛሬ ግን እንዴት ነው ወደዚህ ወደ ረፍት ለመግባት ያመነ ሰው እንዴት ነው ወደ ረፍት ይገባው እሱ ነው ምን ነው አሜን እስራኤሎች ላሳያችሁ እስራኤሎች አብሶ እዛ ላይ እንት ላይ ላሳያችሁ እንት ላይ ኦኬ ኦኬ አንተ በደም ላሳያችሁ የወደቁት የት ነው ምንድነው እስራኤሎች በጸጋረን ይወጡት ምንድነው ለምንድነው ወደ ረፍት ያልገቡበት ምክንያት አንደኛ ባለማመናቸው ምክንያት እግዚአብሔር ምን አለ ወደ ረፍቴ አይገቡም ብለ በቁጣይ ማለ እግዚአብሔር ለምንድነው እስራኤሎች ስታሱ በጸጋን ይወጡት አይደል አብዙ ዘጻት ምዕራፍ 12 ላይ ቁስ ስታዩ በጸጋን ይወጡት ግን ወደ ረፍት ያልገቡበት ምክንያት ለምንድነው አላመኑ በቃ ያጎረመሩም ነበር እግዚአብሔር የገባላቸው የተስፋ ቃል ማብዙ በአብርሃም ኪዳን ነው ያወጣቸው ግን እነሱ ወተትና ማር ትበላላችሁ ያለም ሰላም ነው ስላላመኑ ወደ ረፍቱ አልገቡም
ግን እንደነ ያሱና እንደ ካሌብ በመድረ በዳ ያለቀ ሳይያቸው ለምን እንደጠፉ በበሉ ነበር ግን ለምንድነው አላመኑ ለምንድነው ትልቁ ስራሎች እንዳሰው ትልቁ ስራሎች የተሸወዱ ደነው ህጉስ ከገቡ በኋላ ህጉስ ያለ ሰው አያርፍም ህጉስ ያለ ሰው ረፍተን ግን ላሳያችሁ እንዴት እንዳልገቡ እንተናሳያችሁ እንትላይ አይ ቲንክ እንትላይ ኦኬ ከቁጥር የት መሰላችሁ እንትላይ ዕብራይ ላይ ዕብራይ ምን ለዘላሳያችሁ ዕብራይ ላይ ኦኬ ለምንድነው አለማመናቸው ወደዚህ ረፍት እንዳገቡ አንደበታቸው እስራኤሎች በቃ አለማመን ማጉረምረም አሁን ይሄ ማጉረምረም ራሱ ምንድነው ያለማመን ምክንያት ሲብተም እንዳትረሱ የእምነት ሲብተም መጀመሪያ ነገራችሁ ማረፍ ነው የእምነት ሲብተም ማረፍ ነው ያመነ ሰው በቃ ያርፋል ርፍ ይላል ምንም ማነስ ስጋት የለ ጭንቀት የለ በጣም አሳያቸዋለሁ እስራኤልንስ እንደንደቆ አሳያቸዋለሁ ላሳያቸው እስራኤልን እንደንደደ እንትላ ላሳያቸው አይ ቲንክ እንትላ ዕብራ እንደዚህና እንትላ ዕብራ ላይ ዕብራ ምዕራፍ ላይ ከቁጥር ላምላችሁ መሰላችሁ የት ጋር መሰላችሁ ከዕብራ ላይ ኦኬ እስራኤሎች እንትና ላሉት እንደዛ ላሳያቸው የት ጋር ቦታ እንደገቡ ላሳያቸው አይ ቲንክ ከቁጥር ስንት መሰላችሁ ዕብራ ምዕራፍ 3 ላይ ይቅርታሉ ዕብራ ምዕራፍ 3 ላይ እነዚህ ሰዎች መጨረሻ ላይ እዛ ዕብራ ምዕራፍ 3 4 መጨረሻ ላይ ምን እንደመሰላቸው ባለማመናቸው ምክንያት ወደ ረፍት አልገቡም አላመኑ ስላላመኑ ወደ ረፍት ያገቡ ብዬ በቁጣ ማልኳል እግዚአብሔር ለምንድነው አላመኑ ወደ ረፍቱ እንዳያገቡ ያረበት እግዚአብሔር ለምንድነው አንደኛ ምን መሰላቸዋል 40 ዓመት እግዚአብሔር ከታገሳቸው በኋላ ታማሳያቸዋል 40 ዓመት ከታገሳቸው በኋላ ዕብራ ምዕራፍ ላይ ላሳያችሁ 3 ላይ ዕብራ 3 ላይ እንግዲህ ወደ ረፍቱ ለመቀነኑ ላሳያችኋለሁ ኦኬ እንደዛ ነው ኦኬ መጨረሻ ላይ ልክ ዕብራ ምዕራፍ 3 ላይ መጨረሻ ላይ ምን አላቸው እነዚህ እግዚአብሔር በቃ እንዳይገቡ ብሎ በቁጣ ማልኳል እግዚአብሔር ማለት አትገቡም ለምንድነው አትገቡም ያላበት ምክንያት አላመኑ ለምሳሌ እንዳትረሱ የታጅ መፈስ ቅዱስ እነዚህ ሰዎች የወጡት በጸጋ ነው እግዚአብሔር ራሱ እምነት ሰጥቷቸው ነው እንዴ ግን ህጉ ሲገቡ ተቀላቀለ ጉድፈለ ህጉስ አብሶ ዘጸአት ምዕራፍ 19 ላይ ህጉ እናረጋን ስልግ ሰጣቸው አሁን ህጉስ ገብተው ማረፋቸው ህግን ከመተላለፍ ነው አንዷት በተላለፍ በደለኛ ግን እነዚህ ሰዎች አላመኑ አልገቡ ለምን መሰላችሁ ህጉስ ገቡ ትልቁ ችግሩ እንዳትረሱ እስራኤሎች ችግራቸው ምንድነው ህጉስ ስለገቡ ነው ህጉስ ስለገቡ የአርባ አመት ጉዞ ነው የአርባ ቀን ጉዞ አርባ መፈጀባቸው እረፍታቸው መጨረሻ ላይ ላሞራላቶ ጠቅላላ አብሶ ኢያሱና ካሌብ ብቻ አመኑ እነሱ ከ20 አመት በታች ይዘው ገቡ ኢያሱና ካሌብ አምነው አርፈዋል ምድረ በዳ ላይ አምነው እነዚህ ሰዎች ግን አልቻሉ ለምንድነው ህጉስ ነው ያሉት ህጉስ ያለ ሰው አትችል ማረፍ አትችል በፍጹም አታርፉ ህጉስ ካለ በጣም አሳያሉ እንትን ላሳየ እንደዚህ አሳየ ኦኬ እንት መጀመሪያ ላሳይ እሱ ከማይተ በፊት ዕብራይ ምዕራፍ ላይ እንደዚህ ነው ዕብራይ ምዕራፍ ላይ አይ ቲንክ 4 ቁጥር 1 ላይ እንግዲህ ወደ ረፍቱ ለመግባት ተስፋ ቀርቶልን ከሆነ ምናልባት ከናንተ ማንም የማይበቃ መስሎ እንዳይታይ እንፍራለን ይሄን በኋላ ነው በጣም ዲቴል ማሳያችሁ እንግዲህ ቁጥር 1 ላይ ተስፋ ቀርቶልን ሳለ ምናልባት ከናንተ ወደ ረፍቱ የማይገባ መስሎ እንዳይታይ እንፍራለን ይሄን በኋላ መጨረሻ ለማሳየት አሁን በደም አሳያቸዋል መጨረሻ ለበደም ዲቴል አሳያቸዋል ምን እንፍራስ ምን ማለት ነው እንንቀጥቀጥ ነው ዲቴሉን አሳያቸዋል አንተን አሳያቸው ኦኬ ለምሳሌ አዳም ላሳያቸው አዳም እግዚአብሔር ሲፈጥረው ለምንድን ነው የፈጠረው ለዚህ ፐርፐስ ነው ለረፍት ነው ለምን መሰላችሁ 6 ቀን ሰርቶ በሰባተኛው እግዚአብሔር አርፏል እግዚአብሔር አዳምን የፈጠረው በስድስተኛው ቀን ነው ስራ ከጨረሰ በኋላ ለምንም ነገር እንዳይጾም ጾም ጸሎት እንዳያደርግ ለሚስት ራሱ እንዳይጨነቅ ሲተኝቶ ሲነሳ አግብቶ ተነሳ አሁን አዳም እንደነው ምንም ነገር ወሬ እንዲያው ለልብስ ወሬ አይደለም ለሴቷ ምንም ችግር የለባትም በእግዚአብሔር ክብሩ ስና ያሉት ራቁታቸው እና ያሉት ልብስ የለ ምናምን የለ መደስ አይደለም ግን ምንድነው እግዚአብሔር ረፍት ውስጥ ለወቀት ይፈጠራል ስራ ጨርሶ አያችሁ አሁን እግዚአብሔር አዳምን በሁለተኛው ቀን ቢፈጥረው ጾም ጸሎት ያበዛ ነበር በቃ ሲጮህ ነው ምን ግን እግዚአብሔር ግን የፈጠረው ስራ ከጨረሰ በኋላ አሁን እግዚአብሔር ደግሞ እዛ ላይ ምን አደረገ አሳያችኋለሁ እንዴት እንዳረፈ ስራ ከሰራ በኋላ አረፈ እንተላላ አሳያችሁ ኦኬ
አቲን እንት ዘፍጥረት ላይ ሁለት አንድ ላይ እንደዚህ ላይ ሰማይና ምድርን ሰራውቶቹንም ሁሉ ከፈጸመ በኋላ እግዚአብሔር ሥራውን የሠራውን ሥራ በሰባተኛው ቀን ተፈጸመ ከዛ ምን አለ አረፈ ይላል በሰባተኛው ቀን ከዛ ምን አለው ይሄን ቀደሰው ይሄ ሰባተኛው ቀን ምን አለ እግዚአብሔር ቀደሰው እግዚአብሔር ሰባተኛው ቀን ልክ ሥራ ጨርሶ አረፈ ይሄ ሰባተኛው ቀን ባረከው ይላል አሁን እንዳትረሱ ህግ ሲመጣ ሰባተኛው ቀን ምን ነበር ሰንበት ነው ያላችሁ ሰንበትን አክብሩዋል በዛ ቀን የሚሰራ ይሞታል እንዳትረሱ ስለ ሰንበት ሲናገር እግዚአብሔር እየተናገረ ያለው ስለ ቀን አይደለም ብዙ ሰዎች ይዛላሉ እየተናገረ ያለው ስለ ረፍት ነው ስለ ረፍት ወገኖች ረፍት ነው እግዚአብሔር ወገኖች 6 ቀን ሰራ በሰባተኛው ቀን አረፈ ረፋ ሁሉ ከፈጠረ በኋላ አረፈ እግዚአብሔር አሁን ታዲያ እግዚአብሔር የሚፈልገው እንድናርፍ ነው እንዳትረሱ አሁን ያኛው ብሉኪዳን መጀመሪያ ግን አሁን ኢየሱስ መጣና እንዳትረሱ ረፍትን ያጣነው በማን ምክንያት ነው በአዳም ምክንያት አዳም መቼ ነው ረፍት ከረፍት ሉዝ ያደረገው ረፍቱን ህጉ ሲገባ አትብላ ከተባለ በኋላ እዛ ላይ ከተናገረ በኋላ እግዚአብሔር ገባ እነዚህን ወገኖቼ እንደዛ ነው እንተላመድ ይሄንን ማለት ረፍት ነው ጠብቃል አሁን አዳም ምን አደረገ ሚስ አደረገ ለዚህ ነው ሮሜ ምዕራፍ 5:19 ላይ ባንዱ አለመታዘዝ ሀጢያት ወደዚህ ምድር ገባ አሁን አዳም ይሄንን ረፍት ሉዝ አደረገ አሁን ይሄንን ሉዝ አድርጎ መቅበዝበዝ ጀመረ ጥረግረ ብላለው እግዚአብሔር ወደ ራስ ይፈርቱ እስከተተው እግዚአብሔር ሞት መጣ አነብላለው ዘፍጥረት ላሳያችሁ እንደዚህ አለ አቲን እንደዚህ አለ ላምብላችሁ ኦኬ እንደዚህ አሁን እንደ ከነጀምላችሁ መሰላችሁ እንደዚህ እንትና ዘፍጥረት 3 ላይ 17 ላይ የሚስትን ቃል ሰምታልና ከርሱ እንዳትበላ ካልኩ ዛፍ በልታ ስለዚህ ምን በልታ ከዛፉ በልታ ከዛ ምን አለ መሰላችሁ አንደኛ ምድር ካንተ ተነሳ የተረገመች ናት ሁለተኛ ምን አለ መሰለህ ሁለተኛ በዘመን ሁሉ በድካም ጥረትነራ ትበላለ አይሾ አመክላ ይበቅልባ ካንተ ተነሳ ምድር በድካም ትበላል መሬት ሁሉ ይብቃ አመክላ ምንድነው እንት አመክላ ምናም ይበቅልባ አይሾ ይበቅልባ ካንተ ተነሳ ምድር የተረገመች ናት አሁን አዳም ሉዝ ያደረገው እዚህ ላይ እረፍትን አጣበቅ መቀበዝበዝ ሆነ ስራ ለምሳሌው ስታው ስራ ራሱ ደስ አይለው ስራ ራሱ አንዱ የርግማን ክፍል ነው ግን አንስራ ማለት አይደለም ስራ ምንድነው ወገኖች ሊሰራ የሚወድ አይብላልም ግን አይታችሁ ቆለ በጣም የሚሰለች ይደክማ ስራ ምናም ሲባል አላችሁ በቀጠበ አሁን ይሄ ሁሉ የመጣብን በአዳም ባንዱ አለመታዘዝ አዳም ሲተላለፍ እንዳለ ችግር መጣ ወታችን አሁን ረፍትን አጣ ጥረግረ ብላ በድካም በላብ ዋስ ትበላላ በላብ ዋስ በጥረግረ ብላ ድካም በድካም አሁን ረፍት ጠፋ በቃ እንዳትረሱ እግዚአብሔር ሰውን ሲፈጥረው ለረፍት ረፍት ረፍት እንደተነ እግዚአብሔር ግን እንዳ በአዳም ሉዝ አደረገ በአዳም አጣነን ረፍት ግን ደስ ብሎ እንዳትረሱ ኢየሱስም መጥቶ መጀመሪያ ይጋበዘን እናንተ ደካሞች ሸክማቸው ወደ ረፍት ወደ ላሳረፋችሁ ነው ኢየሱስ አሁን እየጠራችሁ ያለው ሃይማኖት ቀይሩ ብሎ አይደል ወይ ደግሞ ዘር ቀይሩ ብሎ አይደል የፈለክ ዘርሁን ግን እየጠራ ያለው ልታርፍ ነው ላሳረፍ ነው ካላረፋችሁ እንዳትረሱ ጸጋውን በቁጥር ሁለት ያስተማርኳችሁ ጸጋ አይሰራ አሁን የመጣው ጸጋ የሚሰራው ስታርፉ ነው እኔ ሳርፍ ጸጋ ይሰራ አሁን ጸጋ ማኒፌስት የሚያደርገው ምንም አይነት ትግል አብሶ ጸጋው በስራ ከሆነ ጸጋ አይደለም ና ሮሜ 11 ላይ ቁጥር 6 ላይ ምንም አይነት ስራ ነገር ከከተታችሁ ጸጋ አይደለም ጸጋ ከገባ ስራ ነው ጸጋ ነው አሁን ወገኖቼ ይሄ ጸጋ የሚሰራው እኔ ሳርፍ ነው ረፍሰን አሁን በአዳም እናጣ ረፍት እናጣ ግን ሁለተኛው አዳም ደስ የሚል አሳያቸዋል ሁለተኛው አዳም መጣና ምን አደረገልን በቃ እግዚአብሔር አደረገልን ሰጠን አሁን አሳያቸው አሁን ሁለተኛው አዳም መጣ ደስ አይል ሁለተኛው አዳም መጣና ኤቭሪቲንግ አዳም ያበላሽውን ሰራና በመስቀል ላይ ተፈጸመ አለ አብሶ ዮሐንስ ምዕራፍ 19 ቁጥር 30 ላይ ያለውን ቃል ካላመናችሁ ኢየሱስ የጨረሰው ሥራ አታርፉ ከልብ ልገር ለጴንጤ ነው ምነግር አንደስ ማለት ነው እስቲ ሥራ ይያላችሁት ነው ጌታ አድርግ ይያላችሁት ነው ጌታ አድርግ ትዛላችሁ ዘጸአት 14 ላይ ሙሴ ምን ትጮህብኛል አለ አንዳንዴ የምንጮህ ጮት ዝም ብሎ
ግን እሱ ሰርቷል ጌታ አርጓል everything አልቋል በቃ ለፈውሳቸው አልቋል everything በቃ ደንነት ራሱ ጨርሷል ጌታ መጥቶ ጌታ ጨርሷል ግን እንዳትረሱ ጌታ የመጣበት purpose ይሄንን ረፍት ሊመልስልን በአዳም ያጣነውን ማለት ነው ከህግ በታች ነው የተወለደው እኔና እናንተ እንደ ልጆች ላይ ልጅ ኮንግ ነው በእግዚአብሔር ወራሽ ነው እንጂ እንደ ባራ አይደለም አሁን ልጅ ነህ ሃሌሉያ ስለ ልጅ ኮንግ ደግሞ የሱ ወራሽ ነህ ምን ምንድነው ዳራም ያስፈራ ግን እንዳትረሳ ዛሬ በጣም በኋላ ሳይያሉ አብሶ ዘአብርሃም ራፍ 4 ቁጥር 1 ላይ ያሉ ዲቴል አሳያቸዋል ግን ምንድነው ማረፍ ረፍ ማለት በቃ ተታርፊ ጌታ አብሶ እንዳትረሱ ወገኖቼ ጌታውን የሚፈልገው የእግዚአብሔር ቃል ሲናገር ጠላቶቹ የግሩ መረገጫ አስቆን ተቀምጦ አይደለም ቃሉ ሲነግረን ወነና እናንተ ከሱ ጋር ተቀምጠና we are seated with him ታዳ ከተቀመጥ ለምንድነው የምትጨነቁት የተቀመጠ ሰው ይጨነቃል ያፈን ግን አምናሃል የተቀመጠችን አምናቸው እግዚአብሔር እኮ አስቀምጦናል ከክርስቶስ ሞት ሲነሳ ተነስተናል ሲቀመጥ ቁጭ ብለናል ታዳ ከተቀመጥ ለምትጨነቃል ለምን ወሪት ገማል ረፈበ ጸጋ ይስራ ከዛ ይሄን ሁሉ ያዘጋጀው እግዚአብሔር ነው ትላለህ እኔ አይደለም ትላለህ በእኔ ያለው ጸጋ ነው እንደ ጳውሎስ ባለፈው ስንማር ነው በእኔ ያለው ጸጋ እንጂ እኔ አይደለም ትላለህ ጸጋውን ታሳያለህ አሁን ይሄ የመጣው የእግዚአብሔር ጸጋ የከልብ ልንገር ምድራችን ረፍትን ያጣችው ኢትዮጵያ በቃለ መረፍታቶ ረፍተለ እንዴት ይረፍ እንዴት ጸጋ ይስራ ምን ውስጥ ነው ያለው ትግስትና ትግሉስ ነው ያለው ብዙዎቹ ሊጸርቁ እየፈለጉ ነው ነገር ግን ወረድ ይጸርቅ ተዘጋጅቶላል በእምነት ነው የምትጸርቀው እንጂ በስራ መዝለቅ የለም አሁን አዲስ ኪዳን በእምነት ነው እግዚአብሔር ደስ ያለው እምነት ነው አሜን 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 ኦኬ አንድ ቦታ ላሳያችሁ አቲንክ እንትን ላይ ዘፍጥረት 6:8 ላይ ኖ በእግዚአብሔር ፊት ሞገስን አገኘ ይላል ሃሌሉያ ኖ በእግዚአብሔር ፊት ሞገስን አገኘ ኦኬ ታዲያ ለምን ማለት ኖ ማለት ምን ማለት ነው ኖ ማለት ይሄ እንዳትረሱ ኖ ማለት ማረፍ ማለት ኖ ማለት አርፏል ምን መስላችኋል መርከብ ሲሰራ ማለት እግዚአብሔር ሰፕላይ ያደረገለት ሞገስ አገኘ ማለት እንዳትረሱ ሞገስ አንሜሪትድ ፌቨር ጸጋ የእግዚአብሔር ጸጋ አሁን ይሄ ሰውዬ ሞገስ አግኝቷል ምን መስላችኋል መርከብ ለበሰ እንዳትረሱ ባለፈው ስለ ጸጋ ስናገራችሁ ጸጋ ራሱ እንድንጠብቅ ይረዳናል ብያችኋል አያችሁ እንድንጠብቁ እግዚአብሔር ጸጋ ግዛ ጸጋ ሁሉ ከመከራ ሁሉ እንድትያረዳል አሁን ነው ምን ይመስላል መርከብ እየሰራው ነው ስዋና ድረዲርስ ወንጌል እየሰበከ ጆሮአቸውን አልሰጡም ዛሬም ብዙ ሰዎች ጆሮአቸውን ለዚህ ቃል አልሰጡም ለብሉ ወለ ፖለቲካ ላይ ሰጡት ወለ ዘር ነው ሰጡት ወለ ክብር ነው ለዚህ ለዓለም ክብር ምናምን ዓለምን ሞዴል ከእግዚአብሔር ጋር ጠል እንደሆነ አየን ባለፈው አይሹ ዓለምን ምኞቱም ያልፋሉ የእግዚአብሔርን ፍቃድ የሚያርጉ ለዘላለም ነው ነው ኖ ምን ይመስላል ምንድነው ያገኘው ሞገስ ሃሌሉያ በእግዚአብሔር ፊት ሞገስ ይወል ይሄ ሞገስ ነው ማለት ስታርፉ ይሄ ሞገስ ማኒፌስት ያደርጋል በታችሁ ላይ በቃ ይሄ ሞገስ ነው የሚሰራው አሁን በአዲስ ኪዳን ጨዋታው ምንድነው በሞገስ ነው ሃሌሉያ ኢየሱስ ጌታ ነው ጌታ ለምሳሌ በጥበብ በቁመት በሞገስ ያድግ ነበር ይላል ኢየሱስ ማለት አሁን ኢየሱስ እናንተ አሁን ስናርፍ ይሄ ሞገሳል እረፍ ስትል ሞገስ አሁን ኖ ምን ይመስላችኋል በጣም ላሳያችሁ ኖ ሞገሳል አገኘ ሞገስ ስላገኘ ምን አደረገ ምንም ማለት ነገር የፈለገ ይሁን የፈለገ ይሁን እግዚአብሔርን ጠበቀ ከዛ እግዚአብሔር አዳነ ቤተሰቦቹን 8 ሰው ብቻ ነው ያዳነ ከዛ እግዚአብሔር ወገኖቼ መርከቧን አዘዛት ከዛ መርከቧ ምን መሰላችሁ እንዴ ታቃላችሁ እኮ መርከቡስ በር የዘጋበት እግዚአብሔር ነው ነው ራሱ መርከብ ሰርቶ በሩን የዘጋው እግዚአብሔር ነው የታ የት ይከፍተ ሰዎች ቢጮውዛ እንዴት ይከፈት በሩ ጠፋበት እግዚአብሔር ነው የዘጋው ግን እግዚአብሔር ካወጣ በኋላ መስዋዕት አቀረበ እግዚአብሔር አሸተተና ሁለተኛ ምድር እንደዛ አላደረገም ቃል ገባ እግዚአብሔር ነው ቀስተ ደማና ምናው ያንን አሁን የኖ እግዚአብሔር ያቀረበው መስዋዕት አሸተተ ግን ኖ ማለት ምን ማለት ነው እንዳትረሱ ማረፍ ማለት ነው አሁን ስኔ ሳርፍ ጸጋ ይሰራል እኔ ግን ካላረፍኩኝ ልክ እንደ ማርያም ከሆንኩኝ ጸጋ ይሰራል እንደ ማርታ ከሆንኩኝ ግን ጌታ ገስጣ ምን ትታወካ ትጨነቃለህ ያገለገለች እኮ ጌታ አንዳንዴ ጌታን እያገለገሉ ጸጋ ተሰ ረፍት የለም እየጸለዩ ማረፍ የለም እየዘመሩ ማረፍ የለም ረፍት ከሌለ ጸጋ ይታይ
ከልብ ልንገራችሁ የጸጋ የሚሰራው እኔ ሳልፈ ያላረፋችሁ ስለምንድን ነው ስላላመናችሁ ትልቁ የእምነት ሲምፕተም ማረፍ ነው ብያችኋል በጣም አሳያችኋል ሌላ ሁለተኛ አብርሃም የተባለ ሰው ምን መስላችኋል ይሄ ሰውዬ ዘፍጥረት 12 ላይ ጉዳይ ተመን ግን አምኖ አርፏል በቃ አብርሃም ኦልሞስት 24 ዓመት ድግደማ ፍሪ ቦረምኛ አምኖ ክብር እየሰጠ ለአብሶሮ ምዕራፍ 4 ላይ ሲናገር ክብርዬ በተስፋ ቃል ላይ አንዳች አልተጠራጠረም ይላል ክብር እየሰጠ እያመሰገነ እንዳትጠርቡ ማረፍ ስላችሁ አትጸልዩ አትዘምሩ ቸርች አትሂዱ አስራት አትስጡ ማለት አይደል ወይ ስራ አትስሩ ማለት አይደል ውስጥ የውስጥ ረፍት ነው ርፍ ስትል ስጋት ይባረራል ስማት ስጋ ከሆነ አርፋ ማትፈራ ከሆነ አርፋ አብርሃም ወገኖቼ ድምፁ እድሜው ራሱ ይጮኋል አካባቢ ራሱ ይሄ የእምነት ሰው አይደለም ምናምን ብዙ ወከባ አለ ግን እሱ ግን አርፏል ርፍ ብሏል አብሶ እንትን ላይ ላሳያችሁ ዘንትን ላይ አት ዘብር 18 ላይ በድንኳን ደጃፍ ተቀምጦ ሳለ መጣ እግዚአብሔር ራባዲ ጋሳን ቁጭ ብሏል አድራ ከዛ ሳራ ወዴት ናት አለ በድንኳን ነች አለ በሚቀጥለው ዓመት ወንድ ልጅ ትወልዳለች እሰይ አሜን በይ ይሁን ጸጋ የሚሰራ በሕይወታችሁ ላይ ስታርፉ አሁን ያለ ጌታ ወረደ የይዞ የመጣው ጸጋ ትግሉስ እንዳትገቡ ጌታ መጥቶ ስራ ይጨረሰልን ኢየሱስ ወገኖቼ በሰይጣን ላይ አንዳንዴ በሰይጣን ላይ የተሰራሉ ስራ ብዙ ሰዎች አያምኑ ጴንጤ ራሱ የገባው አይመስለኝም ሰይጣን ለወረደ ይሰራል ቆይ ጌታ የሰጠን እባብና ጊንጡ ለስልጣን ሰጥቻቸዋለሁ የሚጎዳቸው የለም ታላቹ ሰይጣን ድፍት እንኳን ምታረጉ ስታርፉ ሰይጣን ታቃላቹ እንዳታርፉ ነው የሚዋጋቹ ወደ ህግ ስለሚያጋ ካረፋቹ ታሸንፉታላችሁ በቃ ስታርፉ ወበን ትልቁ ባትል ያዲስ ኪዳን ባትል ትልቁ ባትል ልንገራችሁ ማረፍ ነው ትልቁ ስታርፍ አለቀ ያረፍከው ለምንድን ነው አምነን ምንም አትናወጥም መናወጥ የለም ሃሌሉያ መደንገጥ የለም ረፍ ብለህ ከዛ መዘመር ትጀምራለህ አሜን አሜን አብርሃም ነበር 24 ዓመት አምኖ ምንድነው የመጣለት ሞገስ እሰይ እሰይ ከዛ ምን መጣ በረከት ለዚህ ነው የሱ በረከት ለኛ ብላዛ በደረሰን አብሶ እዛ ጋላታ ምዕራፍ 3 ላይ ጌታ ስራ 13 ላይ ስራ በመስቀል ላይ የጨከጨረሰ በኋላ የመንፈስን ተስፋ በእምነት እንድን ከዛ የአብርሃም በረከት በክርስቶስ ለአዛብ ይደርስላችሁ ይላል አሁን አብርሃም ወገኖቼ የተባረከው አርፎ ነው አምኖ አርፏል ምንም ማለት ወሬ የለም እግዚአብሔር ልጅን ስጥ እንኳን ሲለው እግዚአብሔር ታምኗል ምንም አልተደራደረም ምናምን እግዚአብሔር ታምኗል አብርሃም ታምኗል በእግዚአብሔር ወገኖቼ እንዳትረሱ እምነት ነው ረፍት ውስጥ የሚቀጣችሁ ጭንቀት አይገጥምም ስጋት የለም ግን ስታምኑ ታርፋላችሁ ረፍት ትላላችሁ ረፍት ያለሽ አሜን ማረፍ ሆነ አሜን ኢየሱስ ጌታ ማረፍ ሆነ ከዛ አብርሃም ወገኖቼ ኢየሱስ ጌታ ላሳያችሁ ብራት ብራ 3 ላይ ከአንተ ላይ ከ15 እስከ 17 ላምብላችሁ እንደዚህ ላይ ኦኬ ኦኬ እብራውያን ምዕራፍ 3 ላይ ከ15 እስከ 17 እስራኤሎች ልንገራችሁ እስራኤሎች ትልቅ ችግር ውስጥ የገቡት ቅድም እንትን አልኩላችሁ አንልብላችኋል እስራኤሎች ለምንድን ነው ረፍት ውስጥ ያልገቡት በጸጋ አይደል ነው የወጡት የአብርሃምን ኪዳን አስቡ አይደል እግዚአብሔር አወጣቸው ለምንድን ነው ያላረፉት እስራኤሎች ለምን እግዚአብሔር አታትገቡ ማለት ላምብላችሁ እንትን ላይ እብራውያን ምዕራፍ 3 ከ15 እስከ 17 እንደዚህ አለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ሰምተው ያስመረሩት እነማን ነበሩ በሙሴ ተመርተው በግር ከግብጽ የወጡ ሁሉ አይደለምን 40 ዓመት የተቆጣባቸው እነማን ነበሩ ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደለምን አልታዘዙ ካልታዘዙ በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ ባለማመናቸው ጠን ሊገቡ አልተቻላቸው ማን ነው 40 መስራቸው እነዚህ ሰዎች ወደ ረፍቱ አይገቡም ማለት እግዚአብሔር በቃ አይገቡም ማለት ለምን መሰላችሁ እግዚአብሔር የጠራ እንዳትረፍ ዛሬው ለጴንጤ መነግረ እግዚአብሔር ወገኖች እንድታርፉ አልኳችሁ ምድራችን ረፍት የለም ዛሬም እዚህ ፌስቡክ ላይ የሚባለው ረፍት የለም ከልብ ልንገር ረፍት የላችሁ ረፍት የላችሁ
አሁን እስራኤሎች ባለማመናቸው ምክንያት እንዳርፋን እግዚአብሔር 40 አመት የተቆጣባቸው ማለት 40 አመት ታገሳቸው ወደ ረፍት እንዲገቡ ግን አልቻሉም። እግዚአብሔር ኦሬዲ ስራ ጨርሶ ነው ከናንን አዘጋጅቶ ቆሎ አሁንም ለኔና ለናንተ እንዳትረሱ ጸጋ ምንድነው ሰፕላይ ነው ህግ ዲማንድ ጸጋ ኦሬዲ ሰፕላይ አድርጓል ጨርሷል ሰው በጸጋ ስራ አልቋል ባለፈው ነግሬያቸዋል ጸጋ አስተማሪው ምዬ ለቤተክርስቲያን መመሪያ ሰጥቻለሁ ለኢትዮጵያ ነው ለኤርትራ ለአሜሪካ ለተግና ጸጋ አስተማሪው ልላችሁ ቸርች ከዛ ትፋፋላችሁ በቃ ብዙ አይነት በቃ የስጋ ስራ አታገኙ ቸርች ውስጥ የጸጋ ሲገባ ማለት አሁን እስራኤሎች ለምንድን ነው ያልገቡት? ባለማመናቸው ጠንቅ ምን አለ ዘለዘ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ነው እንዳልተቻለ በቃ ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው ማለት ባለማመናቸው ጠንቅ እስራኤሎች ካናን የነሱ አልነበረ አይደል እንዴ? አሁን እናንተን ፈውስ የኔ ነው በረከት የኔ ነው that belongs to me every good thing is just mine በክርስቶስ የሆነ ማለት ግን ማረፍ አለብህ አምነ ማለት ረፍ ትላለህ ረፍ ብለህ አንተ ሃሌሉያ ኢየሱስ ጌታ ነው እና አሁን እስራኤሎች አሁን ኢያሱና ካሌብ ግን አርፈዋል እዛ ምድረ በዳ ላይ ቀደም ነግራቸዋል አምነ በቃ እግዚአብሔር ያስገባል አምነ ነው አለ እግዚአብሔር ከዛ ምን ይመስላል ከናን አልገባም ኢያሱ ካሌብ አልገባም አብሶ በጣም ተቻለገኝ ነበር ካሌብ ራሱ አቲንክ እንትላይ ኢያሱ ምዕራፍ 14 ላይ ቁጥር 11 ላይ ገና ምን አለ ጉልበታም ነው ለሙሴ ተናገረው ተስፋ ቃል አምጣ ነው የዛሬ 40 አመት ኢያሱና ካሌብ ገቡ ካሌብ ተዛለም ገና 85 አመት ነው ገና ጉልበታም ነኝ አሜን በል ይሁን ያረፈ ሰው ረጅም እድሜ ነው የሚኖረው ምትጨነቅ ሆነ እድሜ ያጥራል ምን አይነት ነገር ነው ዛሬ ያመነ ሰው ያርፋል ያመነ ሰው እድሜው ራሱ ይረዝማል ግን ምትጨነቁ ከሆነ ለመሰላችሁ ረፍት ከሌለ ሲስተም ራሱ ትክክል አይሰራም ጤና ራሱ ይቃወሳል ዛሬ ጤናችሁ የሚቃወስ ምን ምን ከልብ ልጭ ጋር ነው አዩ ሬስት አርፋቸው ረፍ ብላ ማረፍ አለ ባምነ አ ስራ እንዳለቀ ኢየሱስ ይመጦ ስራ እንደጨረሰልኝ ሃሌ ለኔ ልበረን ልብረን እንዴ ኢየሱስ ያድናል ለዘላለም ወገኔ ማረፍ አለብኝ ረፍ ብለሽ በቃ ተማመኝ በትከሻው ማሃሎኝ አድራለሁኝ ከሱ ጋራ አስተማማኝ የሚያቆራ ዘምራል ጳውሎስና ሲላስ ስር ቤቱን ሲዘምራ ላይ አርፈዋል አሁን ከዛም ሸዋፓ አላደረገም ክብር ዛሬም ወገኔ ጸጋ ማኒፌስት እንዲያደርግ በህይወታችሁ ላይ እንዲገለጥ ማለት ነው ማኒፌስት በቃ ጸጋ የጨረሰው ስራ በህይወትሽ ላይ እንዲመጣ አምነሽ ማረፍ አለብሽ ረፍ ማለት አለብሽ ከዛ ጸጋ ሲሰራታ አሁን ይሰራው ጸጋ ነው በአዲስ ኪዳን በብሉይ ኪዳን ህግ ነበር አሁን ግን ጸጋ ነው የመጣው ጸጋ መጣ ሰውን ሁሉ የሚያድን አላል ቲቶ 2:11 ላይ የእግዚአብሔር ጸጋ መጣ ሰውን ሁሉ የሚያድን ሁሉ ነገር የሚያስተምር ራስን መግዛት ያስተምራል ጽድቅን ያስተምራል አጣተኝነትን መካድ ያስተምራል በቃ አለመምኞት እንድትከዳ ያስተምራል እግዚአብሔር መምሰል ያስተምራል የጸጋ አሁን አስተማሪ ጸጋ ግን ይሄ ጸጋ በህይወታችሁ ላይ ማኒፌስት የሚያደርገው ስታርፉ ነው ረፍ ስትሉ ነው ኢያሱና ካሌብ ምን አለ ገና ጉልበታም ነኝ እኔ ጉልበታም ነኝ ጉልበታም አረ ካስተር ካሌብ የምነካ ገና ጉልበታም ነኝ ዳዊት የተባለ ሰው ምን ያሰላችኋል ዳዊት ምንም ማለት ጦር ቢበዛበት ሰውዬው የሚያምን ነው ያምናል በጣም እግዚአብሔር ምረት ያምናል በቃ ያምናል ወደ ረፍት ይመራኛል በሉል እግዚአብሔር ረኛ ነው የሚያሳጣኝ በለመለመስ ወደ ረፍት ዘንድ ይመራኛል አይደል ዳዊት ወገኖቼ ያርፋ እንደውም ታቃላችሁ በሱ ዘመን 40 አመት እስራኤል አርፋለች ከልብ ልንገራችሁ ለምድራችን ረፍት ነው የሚያስፈልገው ለኢትዮጵያ ለመቃል ረፍት ያስፈልጋል በቃ የሚያሳርፍ ሰው አሁን መጥቶላችኋል ጻድቅ መጥቶላችኋል ብያችኋልና ጻድቃን መጥቷል ምክንያቱም ወገኖቼ ጽድቅ ነው የሚያስፈልገው በዚህም በዋይት ሃውስ ውስጥ የሚያስፈልገው ጽድቅ ነው ግን እግዚአብሔር ያስገባ ከልብ ልንገራችሁ ለዚህም ለሀገር መጨረስ መጸለይ አለባችሁ አሜሪካ We need to pray. I have to pray. ጸልያለሁ እግዚአብሔር ጽድቅ ነው የሚያስፈልገው right on እውነተኛ ነገር እውነት ካለለ ከልብ ልንገራችሁ ውሸት ካለ በቃ ዘመነ ዝም ብሎ መጨረሻ በቃ ጋነም ነው የሚጠብቀው በቃ ውሸት ካለ ማለት ጽድቅ ነው የሚያስፈልገው ጻድቃን በሰለጠኑ ጊዜ ህዝብ ደስ ይለዋል ኃጢአተኛ በሰለጠነ ጊዜ ህዝብ ያለቅሳል
ለቅሶ ያለው ዛሬ ማንተ በላይ በነገስታት ኃጢአተኛ ከሰለጠነ ህዝብ ያለቅሳል። ህዝብ ያለቅሳል። ህዝብ በቃ ጉረመርመ በኑሮ በምን በምን በገዝበል ጻድቅ ከሰለጠነ ግን ህዝብ ደስ ይለው። የሚያስፈልግ ጻድቅ ነው። እዛም በመቀለላ ጻድቅ ነው የሚያስፈልገህ። ጻድቅ ነው የሚያስፈልገህ። በጣም የሚያሳዝን ነገር የሆነ ያለው እግዚአብሔር ይቁጠረው። እግዚአብሔር ይቁጠረው ወገኖቼ። ውሸት በቃ ውሸት የትም አያደርስም። እውነት ነው የሚያስፈልገህ። እውነት ካለ አርነት ትወጣለህ። ባለፈው ስለ ጸጋ ስንማር ጸጋ ታውቃለህ፣ አርነት ትወጣለህ። ጸጋ ማለት ካወቅ ነው አርነት የሚያወጣ። አሁን ላሳያችሁ ዝናኝ ዳዊት የተባለ ሰው ምን ይመስላል? ምንም ማለት ጦር ቢበዛበት አርፏል። ይዘምራል ለእግዚአብሔር፣ ክብር ይሰጣል ለእግዚአብሔር። ምንም በቤትም በውጭም ስደት ቢኖርበት በእናት አባትም ተውኝ ይላል። አንተ ግን አልተውከኝም ይላል። በተነሱበት ማሰው ተረንጃራይን የበላት ማሰው የተነሳ ብዳም ሳውል ራሱ በቃ ያባረረው ነው በቀናት ማለት ነው። ግን ዳዊት አርፏል፣ አምኖ አርፏል። ከዛ ምን ይመስላል? ጸጋ አልመጣም እሱ ላይ? ንጉሥ አልነበረም? እግዚአብሔር ወገኖቼ ዳዊትን አከበረው። ለምንድን ነው? ዳዊት ቢላበል ነው ሃሌን እንደ ልብ የሚሆን ያገኘው ነው። ግን ወገኖቼ አርፏል፣ በቃ ረፍ ነው። ምንም አይነት ወፐን ይኑር፣ ምንም አይነት ጦርነት ይኑር፣ ምንም አይነት የምንሰማቸው ነገሮች ጭው ይበሉ፣ ረፍ በይ እንጂ እንዴ ምን ነካ ፓስተር? የጦርነት እየሰማን ረፉ ትለናለ? አዎ ረፍ። አንተ ረፍ በል። ጸልየ ከሆነ ጸሎት ጓድ ከጸለቅ ረፍ የጸለ አምናችሁ እኮ የለመናችሁ ትቀበላላችሁ ነው ያለው ጌታ። ጸልየ ከሆነ ረፍ እንጂ ምንም ጸሎት ብታበዛ ምን ዋጋ ነው? ጾም ጸሎት ብትል ውሪ በጾም መጾም ጾም ጾም ብትል ምን ዋጋ ነው? ምን ዋጋ ነው? ግን አምነ ረፍ ረፍ። አባይ አንተ ትሰራለህ። ልክ እንደ አምሳያ ለቁጥር 2 ላይ አምስት እንጀራ ሁለቱን አሳ ለሱ ሰጡና ቁጭ በሎላቸው። ቁጭ ሲቀመጡ አበዛው። አሁንም ነገርን ለዚህ ባለፈው ነገር ያለው ስለ ኢትዮጵያ ስጸልይ ምን እንጀራ በኋላ ጣለው ነው የሚለው። ከብዙ ቀን በኋላ ታገኝ ጣሏት ኢትዮጵያ፣ ያቺን መቀሌ ጣሏት። ለእግዚአብሔር ጣል በኋላ ጣሏት። ከዛ በኋላ ረፍ በይ። ለሱ ሰጣ የሚያስጨንቅን ረፍ የሚያስጨንቃችሁን ሁሉ እሱ ስለ እናንተ ያስመስ ለእሱ ላይ ጣሉ ነው። ረፍ አንተ። ከዛ ካላረፍ ግን የምትታወቅ ከሆነ ባለፈው ነግሬያቸዋለሁ። አንድ በጣም የምወደው እግዚአብሔር ሰው ምንድን ነው የሰማው? አንድ ፓስተር በዚህ ቀን ይሄ ይሁንልኝ ብሎ ሲናገር ሆነለት። አሁን ይሄኛው ፓስተር ሰምቷል። ያን ፓስተር አሁን ለሚስቱ ሄዶ ለምን ከሌ ፓስተር እኮ በዚህ ቀን ብሎ ሆነለት፣ ለምን እኛም አናደርግም ምናምን ተባባሉ። ባልና ሚስቶች ናቸው። ምንድነው መኪና ነው ያመኑት። እግዚአብሔርን በዚህ ቀን ብለው አመኑ። ልክ እንደዛኛው ፓስተር ኮፒ ላደረጉ ማለት ነው። አንዳንዴ ኮፒ ቆን አንዳንዴ ካሌ እንዳደረገ ምን እንደዛ ብሎ ነገር የለም። መጫውን አለና አለ እኔና ሚስቴ ተስማማናል፣ በዚህ ቀን መኪና ይምጣ። አሁን ያኛው ፓስተር ሲሆንለት አይተናል። እንደዛ ብሎ ነገር አለ። መጨረሻ ላይ ቃሉ ደረሰ። ማታ ሆነ 7 ሰዓት 8 ሰዓት 11 ደከማችሁ፣ ምንም ስልክ ሲጠብቁ የሚደወልን። ከዛ አንተኛው ተኙ በቃ። ምክንያቱም ይበጠበቅ በጠበቁት ቀን አልመጣ። ጠዋት ተነስቶ ጌታ ወይ ምን ነው ሲል ትታወቃለህ አለኛል። ይኸውላችሁ ጭንቀት ካለ ሾርት ያደርጋል። አሁን አላረፍክም ማለት ነው። የምትጨነቁ ከሆነ ኢትዮጵያ እንዲህ ትሆናለች፣ መቀሌ እንዲህ ሆና የምትጨነቁ አላረፍክም። ግን ስታርፍ እግዚአብሔር ትሰረታል። እሱ ሲሰራ ከሞተ አንበሳ ውስጥ ማር ያወጣል። ያለቀ የተቆረጠ ነገር ይፈጽማል። አለቀ ስትል አላለቀም እሱ ጋር፣ በቃ ስትል አይበቃም። እግዚአብሔር ወገኖቼ ኤልሻዳይ ነው። ከዛ ምን ላርግ ሲላለ አሁንም ልክ እንደ በፊቱ ኤክስፔክት አድርገናል። አሁን ይሻልንና አመንኩ አለ። ጌታዊ ቅር በለኝ አልኩና ለማመንኩ አለ። ከዛ ማመስገን ጀመርኩ አለ። ስላለ ጊዜው እየሄደ ነው። ሳመሰግን አንዳንዴ ስናሰግን አንድ አመት ሁለት አመት ሶስት አመት አራት አምስተኛ አመት ላይ ከዛ አንድ ሰው መጣና መኪና ልገዛላችሁ ነው አላቸው። ጌታ ተናገረኝ ይሆን ከአምስት አመት በኋላ ማለት ግን ከአየ ጭንቀቱ ምን አድርጎታል? ሾርት አድርጎታል። ወገኔ ዳዊት አርፏል ነው ምን አምኖ እግዚአብሔር። እንደውም አንዳንዴ እኮ 20 ዓመት ነው የሚባለው ስፍራ የተቀመጠው የጦርነት ኃይለኛ ጦርነት በዘመኑ
ግን እሱ ግን አርፏል እግዚአብሔርን ያመሰግን አሜን እግዚአብሔርን ያመሰግን አይ ቲንክ እብራይ ምዕራፍ 4 ላይ ላሳያችሁ ከአንድ እስከ 4 አይ ቲንክ እዚህ ላይ ልበልና አይ ቲንክ ብዙ ከእንግዶዳ ትምህርቶች ብዙ አላስረዝም አሜን እብራይ ምዕራፍ 4 ላይ ልሰነጥ አይ በጣም ይሄን ላሳያችሁ አይ ቲንክ ቁጥር 2 ላይ እንማራለን እንግዲህ ላይ እንደዚህ ላይ እብራይ ምዕራፍ 4 ከአንድ እስከ 4 እንደዚህ እንግዲህ ወደ ረፍት ለመግባት ተስፋ ቀርቶልን ከሆነ ምናልባት ምን በእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ተስፋ ቀርቶልን ሳለ ምናልባት ከእናንተ የማይበቃ መስሎ እንዳይታይ አየ አሁን ተስፋው ረዲ መጥቶልን ይዳን ነው በተስፋ አለ ሮሜ ምዕራፍ ላይ 8 ላይ 4 ላይ ቆብ በተስፋ ድነናል ይላል ተስፋ የሚታየው ማን ተስፋ የማይታየውን ተስፋ በትግስት እንጠብቃለን ገና ተስፋ ቀርቶልን ከሆነ አያችሁ አሁን የተስፋ መጥቷል የዳነው ተስፋ የሰጠው ደግሞ የታመነ ነው አልኩ አብርሃም ተስፋ ይዞ ነው ያመነው ያረፈው ምንም ነገር መጽሐፍ ቅዱስ አልነበረ እግዚአብሔር እንዲህ አረጋለሁ ሲለው አመነው እግዚአብሔር እንዲህ ዘር እንደዚያ በዛነው ሲለው አመነው በአንተ ነገስታት ይባረክ አመነው እግዚአብሔር ወገኖቼ ምን ይዞ ነው ያመነው ተስፋ አሁንም ገና ተስፋ ቀርቶልን ከሆነ እኮ ነው ምናልባት ከናት ወገኖቼ በአዲስ ኪዳን መትጋት ያለባችሁ ወደ ረፍት ለመግባት ምን አለ እዚህ ላይ ምናልባት ከናንተ የማይበቃ መስሎ እንዳይታይ እንፍራ ረፍት ለመግባት ተስፋ ቀርቶልን ከሆነ ማለት አያችሁ እንፍራ ሲል ምን ማለቱ ነው እንንቀጥቀጥ ማለቱ አይደለም ኮንቴክስቱ ካልገባ ምን ማለቱ ነው እንትጋ ማለት ነው ዲሊጀንት ኑን ማለት ነው አያችሁ ረዲ ተስፋ መጥቷል ተስፋችን ማን ነው ኢየሱስ ነው የክብር ተስፋ ነው ክርስቶስ በእኛ ውስጥ ነው አያችሁ ሊገለጥ ያለውን ተስፋ እናደርጋለን ይላል ክርስቶስ ኢየሱስ ይገለጥ ይላል አብሶንተል አንደኛ ጴጥሮስ 4 13 ላይ ነው ምናገኙን ጸጋ ተስፋ እናደርግ ይላል ወደ ክርስቶስ ተገልጧል አሁን ወገኖቼ ይሄ ተስፋ አለን በዚህ ተስፋ ነው የምንኖረው ተስፋ ከሌለ ሰው ያለውሃ መኖር ይችላል ያለ ተስፋ ግን ነው ዛሬ ብዙ ሰው ተስፋ የሚቆርጠው ተስፋ ስለሌለው ግን ወደ ኢየሱስ መጥተ ኢየሱስ ተስፋ ይሆናል ጌታን ስትቀበል እሱ ተስፋ ይሰጣል ለዚህ ነው ጳውሎስ እንኳን ስለ አዘን ሲናገር እንደ ዓለም አትሁኑ ይላል ተስፋ እንደሌላቸው ሰዎች ኢየሱስ ክርስቶስ ከሙታን ኢየሱስን ካመን በሕይወት ይኖራል ምንም ሞት የለም አንተ ላይ ሞት ጌታ በእኔ የሚያምን ከሞት ሕይወት ይሻገራል እኔ ትንሣኤና ሕይወት ነኝ ግን አሁን እዚህ ላይ እየነገረን ያለው ምንድን ነው ተስፋ ገና አያችሁ ወደዚህ ረፍት እንዳንገባ የሚያደርገው ማትበቁ ከሆናችሁ ተጠንቀቁ እንትጋ ማለት ነው ወደዚህ ረፍት ካልገባ ቼክ አሉ ሲል እየገባችሁ ነው ወደ ረፍት ውስጥ ናችሁ ያላችሁት ወደ ጭንቀት ነው ቼክ ማድረግ ነው ይሄኛው ቼክ እንድታረጉ ወዴት ነው እሱ ማን በቃ መስለን እንዳንታይ እንፍራ ለምን መሰላችሁ ኢየሱስ መጥቶ ሥራ ጨርሷል በሰይጣን ላይ ሥራ አልቋል ሰይጣን እኮ ዝም ብሎ ነው የሚቀባጅረው እንዳላለቀለት ነው ፕሪቴንድ የሚያደርገው እንጂ አልቆለታል እንደውም የእግዚአብሔር ቃል ሲነግረን ኦሬዲ ተፈርዶበታል ፍርድ አይጠብቅም ሰይጣን ሰው ነው እድል ያለው ተፈርዶት ሰይጣን አንድ መልአክ እየጠበቀው ነው በአንድ ሰንሰለት አስሮ አይናችን እያየን ይሄ ነው ትላላችሁ ይሄን ስታው ዓለምን ያሳተው ዲያብሎስ ግን አሁን ይሄ ተስፋ ያለንን ተስፋ እንደሌላቸው ሰዎች አትሁን አይደለም አሁን ይሄ ተስፋ ቀርቶልን ሳለ ምናልባት እኮ ማትበቁ ከሆነ እንፍራለን ወገኖቼ ወደዚህ መግባት አለ ወደረ በአዲስ ኪዳን አንዳንዴ ትምህርቱ ራሱ ከልብ ልንገራችሁ ረፍቱ ሳይከታችሁ ትግሉን ይከተ ምናቱ ገና እንዳላለቀ ስራ ነው መሳያችሁ ገና የሚሆን ምናምን ገና የሚሆን ምናምን በቃ ትግሉ ሲከታል ትምህርቱ ራሱ ረፍት ጸጋ ማሰቡ ከሆነ ጸጋ የጨረሰው ስራ ጸጋ የጨረሰ ማሰቡ ከሆነ ሰዎች አርፉ በቃ ቸርቻችሁ ብዙዎች አርፉ ትምህርቱ ነው የሚያሳርፈው ርፍ ያረጋል ለዚህ ነው ለምትሰሙ ተጠንቀቁ ያለው እግዚአብሔር እናንተ ቼክ ካላደረጋችሁ ምሰሙ ትምህርት ራሱ ሰለት ካላደረጋችሁ ዝም ብላችሁ ምናምን በጣም እሱ ከባድ እኔ አንድ ጊዜ በጣም ማስታወሳት የሆነች ልጅ አለች በጣም መከታተላት ነበር እና በጣም በቃ በጣም ከተተል አምን ነበር ጌታ በቃ የታመመችው እንትን ምንድነው በቃ ሳምባ ፌል አርጓ በጣም አምኜ ነበር በቃ
በጣም የእግዚአብሔር ቃል እየሰጣት ጸጋ ትምርት እየሰጣት ምን ይያል በቃምኝ ይያል አይ ቲንክ ዩን ትምርት ሰማችና ተለወጠች አንድ ንግግሯን በተለወጠ ምንድነ የታ መጣሽ ስላት እሰማሉ አንድ ትምርቶች ሆነ ወገኔ አንዳንዴ ምት በቃ ትምርቱ ራሱ ረፍት አይሰጥም ስስራ እንዳላለቀ የሚያሳይ ምን መሰላል ዘልቁ 21 ላይ እነዛ አባብ የተነደፉ ሰዎች ሙሴ ተዛለም ያደረገው የናስ እባብ ሰርቶ ባላ ማሰቀለው ሳይው ዳኑና ያዩኑ ዳኑና አየ ግን አሁንም ወገኔ ይሄ ነገር ካላመንክ አሁን ኦሬዲ ተስፋ ኢየሱስ ነው ተስፋ ኦሬዲ መጣ ሲነገር የነበረው ተስፋ መጣ ኢየሱስ መጣ ያ ማን ነው ኢየሱስ አሁን ነጣ ማሳያህ ወደ ረፍቱ ደግሞ ምን አለ ኦኬ ወደ ረፍቱ እንግባል ምናልባት ከናንተ የማይበቃ መስሎ ከታየ ምን ማለቱን እንፍራ እንዳትሉ እንትጋ ማለቱ ነው መትጋት ያለባችሁ ወደ ረፍቱ ስለመግባት ከዛ እሱ ሲሰራት ያላችሁ አምስቱ እንጀራ ሁለቱ አሳ ሲበዛ ውሃ ወደ ወይን ጠጅ ሲለወጥ ከልብን እንገር በሁሉ በትዳሪሁን በሁሉ ረፍት ካለ የእግዚአብሔር ጸጋ ታያል ሲሰራት ያለ በምድራችሁ ላይ ሁሉ ረፍት ረፍት እኮ ይጠፋ ለምንድነው አጋር ካለች አታርፉ አጋር ገብታ እኮ ነው ረፍት የነሳቻቸው አብርሃም ጋር 13 ዓመት ጸጥታ እሷ ስትወጣ ጸጋ መጣ ዘፍጥረት 16 ላይ አጋር ገባች 17 ላይ ጸጋ መጣ እግዚአብሔር መጣና ተገረዛ ነው ነገር ኪዳን አደረጋለሁ 18 ላይ ጸጋ መጣ አይ አጋር ካለች ረፍት አሰጣቸው በቃ ትበታበታቸዋለች ውከቱን ከታቸው ውከት ምናምን በቃ ዛሬ አላልኩም ዓለም አላየም ጦርነት ምናምን የባል ልጆች መሰላቸው ያጋ ልጆች ጦርነት የበዛበት ምናምን ማት በቃ ምድር የምትቃወስ ምናምን ወገኖቼ ነው ስለዚህ ምናለ እዚህ ላይ እንትጋ ሲል እንፍራ ሲል በደንብ ያዙ ዕብራውያን ምዕራፍ 4 ቁጥር 1 ላይ እንትጋ ማለቱ ምንድነው እንፍራ ሲል እንትጋ ማለቱ ነው ዲሊጀንቱ ነው ወደዚህ ጌታ ወደ ረፍት ገባ በቃ አርፋለሁ አምኜ ረፍ የፈለገ መንጫጫት ይኑር ምንም ይወራ ምንም ጦርነት ይሁን ማረፍ ረፍ አምና አንተ እግዚአብሔርን ታንክ ዩ ወርሺፕ እግዚአብሔር አመሰግናለሁ እግዚአብሔር ከዛ ክብር ታለ እግዚአብሔር ክብር እዛው ቁጥር ያነሳያችሁ እዛው ቁጥር 3 ላይ እነዛ ደግሞ እንደ ተናገረ ለኛ የምስራቹ ተሰብኮልና የዳሩ ግንላ የሰሙት ቃል ከሰሞች ጋር በእምነት ስላልተዋደ አጠቀማቸው ዋይ አሁን እነዛ ያለ ይናገራ እነዛ የቱ ነው ቀድሞ ነገርኳችሁ እስራኤሎች እኮ ተነግሯቸዋል ከናን ትገባላችሁ ማርናው ትትበላላችሁ እኔ መጣሁት በጸጋ ነው በጸናሽ ክንዳወጣችሁ ግን ተነግሯቸው ሲነገ ምን መስላችሁ ሙሴ እኮ እየሰበከ ነው ሙሴ እየሰበከ ግን አልገባለም እሱንም እንዳገባ አደረጉትኝ ሰውየውን ይዟቸው የሚመራቸው እሱ ራሱ እንዳገባ ካለቀቀ ሙሴ ራሱ ምን አለ እዛ ላይ እንደዚያ ኦኬ ለነዛ ደግሞ እንደተነገረ ለኛ ለኔና ለናንተ አሁን የምስራች የተነገረ ጉድ ኒውስ የምስራች ምንድነው ጉድ ኒውስ ማለት ለታመመው ተፈውሰሃል ለኃጢአት ደግሞ ክርስቶስ እግዚአብሔር ራሱ ልጁን ኃጢአተኛ አድርጎታል አንተ ጻድቅ ነህ ለበሽታ ደግሞ ተፈውሰሃል ሌላ ምንድነው ለድህነት ደግሞ ፕሮስፐር ነህ ጌታ ክርስቶስ ዳዩ ነው ሀብታም ነህ ምን ነካ ፓስተር ያንተ ነው ሀብታም ትለናለህ አይ አም ሪች ምን ታመጣለህ ምታመጣው ነገር የለም ፓስተር ተስፋዬ ደሃ ነኝ ይበለን ሌላ ትፈልጋለህ ኔቨር እንደምን ነካ ባንኩ እኮ አይ ዶንት ኬር ዋት ዘ ባንክ ሴይ እኔ እሱ አይደለም እምነቴ እሱ ላይ ነው እንዴ ባንኩ ላይ ነው እምነቴ እዛ ላይ ካረኩማ ተሳስቻለሁ እምነቴ ቃሉ ላይ ነው የማደርገው ሪስፖንድ የሚያደርገው ቃሉ ላይ ነው እምነቴ ስሜቴ ላይ አይደለም ቃሉ ላይ ሰው ያለኝን አይደለው ፊስካስ ይነፋ ለምን አይሆን አደከም ማለት ነው ቃሉ ነው ያለኝን ነኝ እምነቴ ቃሉ ላይ አሁን ይሄ ጉድሪት የተሰበከ አይደለም ሰዎችን ጌታ ራሱ እናንተ ደካሞች ሸክም እናሳረፋችሁ ኑ እኔ ነኝ በር በእኔ የሚገባ ይድናል እኔ መንገድ ነኝ እውነት ነኝ ከኔ በቀር ወደ አብ አትሄዱ እያለ እየሰሙ አይደለም ማርያም እንኳን የሰበከቻችሁ ስብከት ካስተዋላችሁ ኢትዮጵያ ኤርትራ እሱ የሚላችሁን አድርጉ ነው ያለው ሌላ ምንም ያለቻችሁ ነገር የለም እኔን ስሙኝ አላለቻችሁ የት ቦታ ልለች መጽሐፍ ቅዱስ ካለ ንገረኝ
እሱ የሚላችሁን አድርጉ በቃ ስካረ ካረ እሱ ያለ ምንድነው ያለ እሱ እኔ ነኝ ና እኔ ጋር እኔ በር ነኝ በእኔ የሚገባ ይደና ና አንተ ደካማ ወደ እኔ ና እኔ ትንሣኤና ህይወት ነኝ እኔ የህይወት ብርሃን ነኝ በጨለማ የሚመል በህይወት ነው በቃ እኔ የዓለም ብርሃን ነኝ የሚከተል የህይወት ብርሃን ጌታ ያልሆነ ኑ ነው ያለ አሁን ጉድ ኒውስ እየተሰበከ አይደል ዛሬ ለጴንጤው ቢረዳ ይሄኛው የምስራቹ ቃል ግን በእምነት ስላልተዋል አልተጠቀማቸው ይውላችሁ ይሄኛው ጉድ ኒውስ በእምነት መዋል አለበት እንዲጠቅማቸው አለዛ አይጠቅምም በቃ ይሄ ጉድ ኒውስ ጌታ በመስቀል ላይ ተፈጸመ ያለው ዮሐንስ አይ ቲንክ 1930 ኤቭሪቲንግ ጨርሷል ጌታ ስራ ጨርሷል አሁን ይሄ ጉድ ኒውስ እየተሰበከ አልኩ ቅድም ነገር ያለው ኖ 100 አመት ሲሰብ ጥፋት ዋመጣ ጌታ እንደው መጣና ሜንሽን አደረገ ኖ ሲበሉ ዘመን ሲበሉ ሲጠጡ እንዳላስተዋላ የጥፋት ዘመን መጣ ሲበሉ ሲጠጡ ሲጋባል አሁንም ይሄ ጉድ ኒውስ እየተሰበከ ጉድ ኒውስ እንዳትረሱ ወንጌል ጉድ ኒውስ ነው ወንጌል ሲኤንኤን የሚያወራ ጉድ ኒውስ አለ ውሸት ነው የበዛበት ፌክ ኒውስ ነው ያለው ማጥወጥ ፌክ ፌክ ኒውስ ማለት ፌክ ከልበ ነገር ቻምሶ ሚዲያ ማበጣጥቃል ጉድ ኒውስ የለም ምንም ማለት የለም ግን ጉድ ኒውስ ምንድነው ወንጌል ጋስፐል ኢዝ ዘ ጉድ ኒውስ ዳስ ኦንሊ ጋስፐል ኦንሊ ዘ ባይብል ኢዝ ኦንሊ ጉድ ኒውስ ይሄን ጉድ ኒውስ እየሰማ በአለም ዙሪያ ያለ አሁን በእምነት ካልተዋደ አይጠቅምም ምንም አይጠቅማችሁ በቃ አይጠቅምም በእምነት ስላልተዋደ አልጠቀማችሁም ላምብለ እንደዚህ አነብላ ኦኬ አልጠቀማችሁ ከዛ ማለት ነገር ግን ይላል ነገር ግን እዛ ላይ እዛ ላምብላችሁ ኦኬ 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 አነብላ ኦኬ የምስራቹ ተሰብኮል ነበር በእምነት ስላልተዋደ አልተከማቸው ነገር ግን የምስራቹ ተሰቆደ በእምነት ስላልተዋደ ከልብ ነገር ለለጴንቶ ምረዳ ይሄ ጉድ ኒውስ ይረዳ አምነ እንዲጠቅም ያስፈልጋል ያን ቸርች ስትይ ያ ቃል እንዲጠቅም ጉድ ምስጣማ ጉድ ኒውስ ማለት እንዳትረሱ ጉድ ወንጌል ጉድ ኒውስ ብቻ እንዲ ይገልሃል ትሞታለህ መጥቶ እዚህ ሚቀማጅር አለ ሚቀምጅር አለ ያሰጠኛ ነብይ ማለት በዚህ ቀን ትሞታለህ ከዛ ይሞታል ሟርት ነበያለ ንማርት ነው ሚሟርት ማለት ይሄ ምናምን ጉድ ኒውስ አይደለም እሱ ኢት ኢዝ ኖት ጉድ ኒውስ በዚህ ሰዓት እንዴት ሞታ እንደምናም አረውጣተው ግድ የለም ተውጣ ግድ የለም ጉድ ኒውስ አይደለም እሱ ኢየሱስ መጥቶ በዚህ ቀን ትሞታለ ብሏል እንዲህ በቃ ማት በቃ ግራ ተጋብተው ሰውን ግራ የሚያጋቡዋል አንዳንድ ነቢያቶች አሰተኛ ነቢያቶች ምናምን በቃ ለወዳቸው ያሉ በቄስ ነው የሚናገር ባብሮ ምናምን ድንገት ከሆነ በቃ ፌመስ እንዳገኙ ማለት ብሎ ነብየ ነበር ምናምን ሊል ምናምን እንደዛ ብሎ ነገር የለም እንደውጣ ጉድ ኒውስ ነው ለሀብታም ለድሃው ሀብታም ነህ ለታመመው ተፈውሰሃል ለኃጢአተኛ ጻድቅ ነህ ስታምን ኢየሱስን ጌታን ስትቀበል ይወራችስ በቃ ምንም ነገር ከቶ አይተውም እሱ ገንዘብ ግን አካሄድ ገንዘብ አለመውደድ ይሆናል ገንዘብ መውደድ ከሆነ ገባ ጉራ ገባ ያለ ይብቃና አሜን ጉድ ኒውስ ዳስ ጉድ ኒውስ ግን በእምነት አለ አሁን ምን አለ ይሄ ጉድ ኒውስ ተሰብኳል ነገር ግን እነሱ ግን ስላላመኑ አላመመ ካንዴ ነው ወደ አዛላ ጫና አንብላቸዋለሁ እንደዚህ አላቸው ኦኬ እንደዚህ አለ ኦኬ ስራው እዛው እንቀጠለ ለምሳለ አላመን ካለባነ ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንዲህ ወደ ነፍቴ አይገቡም ብዬ በቁጣ የማል ኦ ስራው ያለቀው ገና ዓለም ከመፈጠሩ በፊት ነው አሜን በእልኝ እስቲ ባንድ ጥያቄ ልጠይቃችሁ አሁን እናንተ ስትታመሙ አሁን ነው ፎስ የሚዘጋጀላችሁ ወደሞ ሰንተም ስታደርጉ አብሶ ዘ ኤፌሶን ምዕራፍ 1 4 ላይ ዓለም ሳይፈጠር ቅዱስና ነውር የሌለን አድርጎ በፍቅር ብቻ በክርስቶስ መረጠን ይላል ዓለም ሳይፈጠር ቅዱስ ዝላለ ኤርምያስን በእናት ወድ ሳለ ቀድሻለሁ ነብይ ያድርጋለሁ ወገኖች ዓለም እንኳን ገና ምንም ስራው ቢያልቃል እግዚአብሔር ወገኖች እየጨረሰው ታቃላችሁ ልክ አዳም ሲወቅ ስራ ጨርሷል አንተ ራስን ትቀንስ እኮ ተኮናናል ስራ ጨርሷል እግዚአብሔር አዘጋጅቷል ደህንነት በእግዚአብሔር ነገር ጨርሷል ግን ምን አለ እዚህ ላይ ዓለም
ዓለም ሳይፈጠር ሆነ እንደዛ ዓለም ሳይፈጠር እንኳን እንደዛ ዓለም ከተፈጠረ ጀምሮ ምንም እንኳን ስራው ቢፈጸም እንዲ ወደ ረፍት ያገ በቁጣይ ማልኩ እዛ ወረደላ እናንተስ ያመነን ወደ ረፍቱ ይገባልና ያመነ ወደ ረፍቱ ይገባል አሁን ምንድን ነው የምታምነው ስራ አልቋል በቃ ወረዲ ዮአርሂ ተፈውሳ ተባርካ የአብርሃም በረከት ነገርኩ በክርስቶስ ለአዛብ ይደርስ ዘንድ ይላል እዛ ገላትያ 3:14 ላይ እንዶም እንዳታቃለች ቁጥር 13 ላይ ጌታ በእንጨት ላይ የከፈለው እርግማን የሆነው ይሄን በረከት ሊያመጣለን ቁጥር 13 ላይ በእንጨት ላይ የሚሰቀል የተረገም ተብሎነት ክርስቶስ ለኛ እርግማን ከዛ ቁጥር 13:14 ላይ የመንፈስን ተስፋ በእምነት እንድንቀበል ቀጠለና የአብርሃም በረከት በክርስቶስ ለኛ እንዲመጣ ክርስቶስ በመስቀል ላይ እርግማን የሆነው እኔና እናንተ ነጻ ልንወጣ አሁን ይሄ ጉድ ኒውስ የተሰበከ ለአጣቲ የተከፈለ የተሰበከ ወንጌል ማለት ያ በቃ let the sick say I am healed because of what the Lord has done in us let the poor say I am prosper I am well ወገኔ አሁን ይሄ ነው ጉድ ኒውስ አሁን ይሄን ካላመናችሁ ወደ ረፍቱ አትገቡ እግዚአብሔር ወገኔ እንደወደደ ካላመንክ ይቅር እንዳለ ካላመንክ እንደማይተው ካላመንክ ሰው ጥሎ ሊሄድ ይችላል ባል ጥሎ ይሄዳል ሚስት ጥላት ይሄዳለች ሃሌሉያ እሱ ግን ጥሎ ሳይሄድም እሰበኝ ቀደም አልኩ ዳዊት እናት አባቴ ተውኛል እናቱ ሊነሳ ይችላል ጓደኛ ጥሎ ይሄዳል ዴማስ ሄዳ ለሞዶ ተለየኛል ግን እሱ ካለ ሃሌሉያ ረፍጥላል የምን ጓደኛ ለምትረግ ብሎ አይደም ምንም ማለት ምንም ነገር የለም የፈለገ ጸጥታ አርጎይ ግን እኔ እሱ ካለ አሃስኮር ራባዲ ጋንታላዶስ ማስካቦር ራባዲ ጋንታላዲያ ኢየሱስ ወገኔ እሱ ካለ በቀኝ ግን አንተ ማመን አለብህ እሱ ከቶ እንደማይተው አንዳንዴ የዘመርክ ነው ከቶ አትተወኝ ተሰማለህ ሲዘምሩ ቆንጆ ዘምሩ ከቶ አትተወኝ መንፈስን አትሰድብ የት ቦታ ነው መንፈስን ጋር ብሉ ኪዳኑ ስለደ ያለው የዳዊት ነው የጸለቀ ያለው ዳዊት አዲስ ኪዳን ዳግም ተወልዶ እሱ ይጸልይ እነቱን ቁርሱ ነው መንፈስን አትሰድብኛ ዳዊትነቱ ነው አንደኛ ዳግም አልተወለደ ሁለተኛ መንፈስ ቅዱስ በውስጡ የለም ዮሐንስ 14 አላነበብኩ ለዘላለም በውስጥ እንደሚኖር አላመንክ ዓለም ሊቀበለው ማይችል እንደውም ኤፌሶን 1:13 ታት መሃል ይላል መንፈስ ቅዱስ እንደውም የሚያዝነው መንፈስ ቅዱስ ንግግር በጸጋ ካልሞላ ለዚህ ነው ቤዛ ቀን አታሳዝኑ ይላል ንግግራችሁ በጸጋ ካልሆነ ያዝናል መንፈስ ቅዱስ ጥሎ ሄደ መንፈስ ቅዱስ ጌታ ዛሮ ዕብራውያን ምዕራፍ 13 ላይ አካሄዳችሁ ገዘብ አለመወደድ ይሁን ያላችሁ ይብቃ እሱ ከቶ አልተውማል የት ቦታ ነው የሚተው አንተ ያንን እየዘመር ቃለማመን መዝሙር የምትዘምሩት ማለት እንዴ ሲዘምሩ ታየው አላመነም ነው አንድ ቀን በጣም ወዳቸው ብራደር ጋር የሆነ ለአገልግሎት እንጂ አለ የሚያስመልከው ሰው አትተወኝ አትተወኝ ያለ ዘምራ ከዛ ፓስተሩን ጠራና ይሄን ሰውዬ ታወርደዋለ ከፑልፔት ላይ አልኩታል የት ቦታ ነው የተጻፈው አንዳንዴ አትተወን በቃ ለሃማን ሪሊጂን ምናም ሪሊጂን ምናም መዝሙር አትተወን አራይተውም ተውተውተው ታይተውምስ ግን ማመን አለ በጉድ ኒውስ በቃ የተከፈለው ዮሐንስ ምዕራፍ 13:30 ማመን አለ ተፈጸማል ቁምጣ ተመሰለ በቃ ለአጣቴ ተከፈለው ማመን አለ ለበሽታ ተከማመን አለ እንደ ለድነት የተከፈለው ማመን አለ በቃ ከህግ ላይ የተሰራው ማመን አለ ሐባብ 3 ዛንት ላይ ዕብራውያን ምዕራፍ 8:12 ላይ አመጻችሁን አጣታችሁ ደግሜ አላስብ ማመን አለ እንደገና ደግሞ ዕብራውያን ምዕራፍ 10:17 ነገረኝ መንፈስ ቅዱስ እንዲላል አመጻችሁን አትደግም ያላስ ማመን አለብን ታዳ ካላምን አልጠቀመም ማለት እስቲል እግዚአብሔር አጣትን የሚያስብ ነው የሚመስለው በምን አቅሙ ያስብ እግዚአብሔር በምን ደሙን አልፎ ይለፍ እናንተ ችግሪ ለምንድን ነው ደሙን ባየው ጊዜ አልፋለሁ ያለው ስራዎች ለምን ያ መቅሰፍት ብዙዎችን አላመለጠም ደሙን አይደል ዛሬ ምንም ማለት ከደሙ በላይ እግዚአብሔር ማይታችን ማመን አለብሽ ስታምን ትቀየራለህ አልኩ ሰዎች ክፋት የሚያደርጉት አምነው ነው ተሳሳተ እምነት ማለት ሮንግ ፌስ ግን ይህንን ትክክል ስታምን ትክክል ትኖራለህ
ጻድቅ እንደው ስታምን ጽድቅ ትሰራለህ በቃ ያመንከው ትኖራለህ አየህ አውራ እኔ ጻድቅ ነኝ አምና ምንድነው የምታምነው ለምሳሌ ሰው በልባ ምን ይጻድቃል ባፉ መስክሮ ይድናል ምንድነው የምታምነው ምንድነው የምታምነው ጻድቅ እንደሆንሽ ነው ማመን ያለብሽ አመንኩ ስለዚህ ተናገርኩ ምንድነው የምታምነው ጻድቅ ነኝ አምናገር ግን አሁን እነ ስታምኑ ይሄ ቃል የሚነግራችሁ ስታምኑ ታርፋላችሁ እሱ አልተውም ብሏል አለቅህም ብሏል ባጠገብሽ በቀኝ መዝሙር 91 ማመን ባይን ብቻ ታለ ወደ አንተ ባሰተስ በጣም ነው ከልብ ባይን ነው በቃ ቲቪ ላይ ያለው ባይን ባይን ሲ ቲቪ ላይ የሚሆነው ነገር አይደለም ወይ ቲቪ ላይ አንድ ነገር ሲሆን ካየ እኔ ጋር አይደርስም በኢየሱስ ሰብሯል ወይ ሳምቲንግ ብቻ ወንዲ ሌባ ገባ በኢየሱስም እኔ ጋር ገባ ሰብር እንደ በቃ ማመን አለበት ይሄን ጉድ ኒውስ ማመን አለበት ይሄን ጉድ ኒውስ ካላመናችሁ ወደ ለታ አትገቡ this is a good news ይሄን ካላመን ከኢትዮጵያ ዘይ አታበቃታ በቃ እረፍቱ ሳትገቡ መጽሐፍ ቅዱስ ላይ የሚነግረ ሌላ ሰው ያለህን አይደለም እድሜ ያለሽን አይደለም ባንኩ ያለሽን አይደለም ሰይጣን የሚነግርሽን አይደለም ማመን አለ ስንት በቃ ተነግረ ድሮማ ተረግመ ስንት አልኩ ይቀራል ልጅ አልኩ አላልኩ ማለት ተረግሞ ማለት በቃ እንዲህ ነው ይብሉት ይተባል እርግማን ያሉ ይሄዱ አዶ ከበር ያስመጡ ምናምን ወገኔ ማመን አለብሽ አሜን ጉድ ኒውስ ማመን ጉድ ኒውስ this is the good news it is not saying in this one not abc not this is the good news you have to believe this one ይሄንን ካላመን ወደ ረፍት አትገባም never ሌላ አይነግርም መጻፍ ምንም ስም ቲቪ አይነግርም ሁሉ በማጥ ግን ይሄ good news ነው this is the bible good news that's why I believe that one. I am what the word of God say I am. I can have what the word say I can have. That's all. ከዚህ ዳግም የተወለድኩት እኔ ከማይጠፋ በወርቅም አልጠፋም በመነታም ተስፋ አልቆርጥም በዚህ ላይ ከታመንሽ ታርፋል ይሄን ንግግ ካላመናችሁ ከልብ ልንገራችሁ አላደርግም የምስራችሁ ተሰብኮ ነበር ያልኩ ከሰማዮች ጋር በእምነት ስላልተው አልጠቀማችሁ ዛሬ ስንት ጴንጤ ራሱ የማይጠቅመዋል ግን እንዲዋርድ ማድረግ በእምነት ተዋል በቃ ቃሉ ነው ያለኝ ነኝ ቃሉ አለኝ ያለኝን አለኝ የእግዚአብሔር ቃል ነው ያለኝ ነኝ ሰው ያለ እኔ መታቃላችሁ መቼ ነው አቲ 996 ላይ ነው ሰው 998 ላይ ቃሉ ነው ያለኝ ነኝ አይ ዶንት ኬር ዋት ዘ ቢብል ሴይ አይ ዶንት ኬር ለምሳውራው እኔ እሱ ያለኝ አልኩ እኮ አብርሃም እኮ አምኖ አርፏል 24 አመት ድግደም አፉሪ ከዛ አሁንም ስታሙ ወገኖቼ ስታርፉ ጸጋ ይመጣ ስታርፉ ውሃ ወደ ወይን ጠጅ ይለወጣል ስታርፊ የዶክተር ሪፖርት ይሻላል ስታምኝ ኢየሱስ ጌታ ነው ማንኛውም ነገር ይተፋቅ ያማ ምክር ይፈርሳል አቲንክ አሳያቸዋል ቁጥር 2 ላይ እስቲ ይብቃኝ አቲንክ ብዙ አለ ደምያቸዋል በቃኝ ቁጥር 1 ይብቃኝ ለመሳነች በጣም እየረዘመ ስለሆነ ይብቃኝ አሜን ስለዚህ ኢየሱስ ጌታ ነው ዛሬ ያልወሰናችሁ ሰዎች ወስኑ ቁጥር 2 ላይ አብለታ እንገናኝ በጣም ይረዳቸዋል እኛስ ያመንን ወደ ረፍቱ እንገባለን ወደ ረፍት ነው ያለኝ ወደ ጭንቀት አልኩ ጋር ስንት የሚጸል ያለ ጭንቀት ውስጥ ነው ጾም ጸሎት ይላል ጭንቀት ውስጥ ነው አላረፈ አላመነማ ምን ለምን እንደሚጾም አንዳንዴ ጾም ምን እንደሆነ ትምስጥሩ ያልገባው ሰው አለ የሚጾም እግዚአብሔር ሙቭ ሊያደርግ ነበር እግዚአብሔር አንተን ነው ሙቭ የሚያደርግ ጾም እንጂ እግዚአብሔር አይደለም በአዲስ ኪዳን የለም በብሉይ ኪዳን ላይ ነበር አሁን ግን የለም እግዚአብሔር ወገኖች ደስ ያለው እምነት ነው ለዚህ ነው ወደዚህ ወደ ቆምንበት ጸጋ በእምነት እንገባለን አዚህ አንደኛ እግዚአብሔር እንዳል እንደገና ለሚፈዋጋ እንዲሰጥ ያመን ዘንድ ያስፈልጋል ወገኔ ረፍ በይ ስለዚህ አት ቁጥር አንድ ለጨርስ ይበቃኛ ብዙ እንዳህ አሜን ዛሬ ያለው ሰላም ሰውት ወስኑ ይሄ ጌታ ጋብዙት ግባ በሉት ይሄ ጌታ ነው የሚያሳርፈ የጠራ መዳን አለበት ካልዳንክ ዳግም ካልተወለድክ ምንም ማመቻመች የለ ዘው ገነች ቃሉን እግዚአብሔር አያጥፍም ቃሌ ይፈጸማል ያለ ስለዚህ አጭር ጸሎት ጸልያለሁ ከፍ ብለ ጅና ስተ ጌታን ጋርጁ ግባ ዛሬው ይፈቅድልሃል ልብን ስጠኝ ነው ምሳሌ መልአኩት ላይ አቲን 23 26 ላይ ልጅው ልብን ስጠኝ ገንዘብ አላለም ዛሬ ብር አላለም ልብን ያለ ልብ ስትሰጠው ይቀየራል እንደሌላ ሰው ትሆናል ልክ ሳውልን ይቀየራል አያ ፍለጋ ሄዶ ተቀየረል አሁን ጌታ ሲገባ ትቀየራል ልብ ካልተቀየረ ስቲል አልተለወጥክም ልብ ድንጋይ ሆኗል ልብ ነው ተንኮለኛ ልብ ነው ዛሬ ስንት ተንኮለኛ ስንት ገዘም ይወድ ከልብ ነው ከሰው ገዘም
በገንዘብ ላይ ተመሰረተ። ክፉ የአበሴሎም መንፈስ ሁሉ አለ ተንኮል የሚሰራ። ዛሬ ልብህ ካልተለወጠ አልተለወጥክም። አጭርጭሩት ተኔ ጋር ጌታ አገባበ ነው። ጌታ ኢየሱስ ይበል ጋብዘው እንዲችን አጭር ጮክ ብለህ በእምነት ጸልይ። አጭርጭሩት ለጀምር ነው ጀምር። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ ጠብል። ከዚህ ሰዓት ጀምሮ አምናሃለሁ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ። በመንፈስ ቅዱስ ሙላኝ በኢየሱስ ስም አሜን። ዛሬ ደግሞ አትልም አምናሉ ቀበላለሁ። ልክ ሰከታም ነው ተቀበለው። ከዛ የመጀመሪያ ስራ ዮሐንስ ወንጌል ማን፣ ሁለተኛ ደግሞ እቺን አምሮ መቀየር፣ ሶስተኛ ደግሞ ፓስተር። ይሄ ቸርች አይደለም ፓስተር ኮን ምን ቸርች አይደለም ዩቲዩብ ቸርች አይደለም። ቸርች ዱ ፓስተር ተጀምሮ ፓስተር የለም ነው ያለበት። እኔ ጋር ከገባ ተስፋ ያለማየው ሰባት ሰዓት ሰባት ክፍል አስተማር ደቀም ዙራል እንደ ደነት የሚያስተማር ጋር ዩቲዩብ ላይ። ስለዚህ አገባ ኢየሱስ ጌታ ነው። ዛሬ በኢየሱስ ስም አባቴ እናመሰግናለን። ይሄ ትምህርት ደስቲናቸው ቀይ ወደ ረፍት ግቡ ብለሃል። ዛሬ በኢየሱስ ስም ወደ ረፍት ይገባል። ብዙዎች ወደ ረፍት ይገባል። እግዚአብሔር አባቴ እናመሰግናለን። ፍሬ ያፍራ ከፍ ከፍ በል በኢየሱስ ስም አሜን። አይ ቲንክ እንዳበዛ መቀነስ አለብኝ ከግሉ። ስለዚህ ኢየሱስ ጌታ ነው ሲታጸገብዛላችሁ። አይ ቲንክ ማርብለ ተንገናኝ ቁጥሩት እንማራለን እና ሬዲዮ ላይ ግቡ። ትምህርት ዛሬ ተዘጋጃለ። ኢየሱስ ጌታ ሲታለማ ነው ያመንን ወደ ረፍቱ ይገባለን። አሜን አሜን።